መስከረም ጠባ ደስ ያለ ደስ ሲቲ አሮጌ ሲመጣ ዲስ ሄሎ የት ደረሽ? አረ ኦዲ አረ ተመልካች ኦዲንስ ገብቷል በእናትሽ። አረ ቶሎ በይ አንቺ ብቻ ነሽ የቀረሽው። መጥቷል ሁሉም መጥቷል። ይኸውልሽ ገርጂ የድሮ ኢምፔሪያል አለ አይደል? ከሱ ጀርባ 100 ሜትር ገባ ብለሽ አልፎስ ፕላዛ አልፎስ አልፎዝ አው በቃ እዛ ሰባተኛ ፎቅ ላይ በእናትሽ አደራሽን በቃ አጽዮን ግን ጥላ ሁኔታ አለ። ዜድዌት ይሁን ዜድዌት ነው ዮዬ ወይዬ ያው ሊባል ሲመጣ በቃ እንደ በግና እንደ ዱሩ ኮሜዲያን ድነ ተቀድሻ ላስተይ ማጎቴ በግን እግዚአብ ብሎ ይባል ሰሙ ገበያ ገባ ወከባ ታቀለሽ ገበያ ሰሙ የባል ሰሙን ያለ ገበያ የነጋዴ በጓን ይዟት የሚያስጨዋትና ጆጆ ታቀለሽ ለክ ገና ጠጋ ብሎ እቺ ባክስ እንድናት ሲላጎቴ እኔ አልናገርም በጓ ራሷ ተናገራለች አባብዬ በጓ ራሷ ተናገራለች ድምጿን ስሙት ድምጿን ስሙት እኔ አልናገርም ፋዘርዬ ራሷ ተናገራለች ድምጿ ይናገራል ድምጹን ስሙት የበጉ ድምጽ ይናገራል ድምጹን ስሙት ስንት ነው ዋጋውን ተናገር 15000 ለርሶ ስለሆነ ጋሽዬ ምንም አይቀንስም 15 ወሰዷት በጣም ድምጿ ላይ ተማምነሃልና የጥልዬን ትሞክራለች ያስቱካን ትሞክራለች ፍልፍሎት ነው ያለው ፍልፍሎት ነው ያለው አንቺ ካላስ ትከራ ጥላውን ከተ ደሙ ይቆጥዋልሽ እ ሲም ካርዱ ጠፍቶ ስልክ ይመቸልሽ ወይ መጣሽ አድራሽ ዜዶና ፍልፍሉ በፍጹም እንዳያገኙሽ እሺ መጣ እንታና ዜሮ ዲጫን ማለት ማርቆስስ ማርቆስ አባይ ወርክ ሾፕ ውስጥ ስራ እንዳልሰራ ታሜ አንሳ አንሳ ይለኛል የሰው ክሪክና የሰው ባሪ ስራ ደብረ ስራ ያ የዛሬ የክብር እንግዶቻችንን ከታች ጀምሮ አጅባችሁ ተመጣጣላችሁ ከዛ በተጨማሪ ደግሞ መታችሁ እኛ ጋር ደግሞ ለኛና ለተመልካቾች ነው የምታቀርቡት እሺ ስለዚህ የተዘጋጃችሁ በደንብ ይዛችሁታል በደንብ ይዛችሁበታል እሺ ከመጀመሪያው ጀምሩልኝ አንድ ጊዜ ወቃርብ በደንብ ወቃርብ በጣም ቀላል ነው ሾው ማዝናይ ነው የምንገኘው ባባይ ቲቪ ነው ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሻው እንዴ ነው ሰቱ እመጣለሁ በየሳምንቱ ማርቆስ ውራለ ሆኜ
እዚህ ምላሴ እንዲህ ከሆነ አለባበሴ ባባይ ቲቪ ላይ አለሁ ራሴ ፍርፍሩ እውነት አውርቻለሁ ተከታተላችሁት ፍልፍሉና ማርቆስ ያቀረቡላችሁ እንትን ኬሮግራፊውን ከንቁራሪት ላይ ነው ወሰዱት አይ እንገናኛለን አንተ ኢቭ ኢቭና ከምን ከምን ከኤሊ ዋዚማ እንኳን አደረሳችሁ ደስ የሚል በዓል ነው አሪዩ 2014 አይደለም አሪዩ 2015 ኖ አሪዩ 2016 ኖ አሪዩ 2018 ኖ አሪዩ 2018 አሪዩ 2017 የ እንኳን ለ2017 አዲስ አመት በሰላም አደረሳችሁ አደረሰን አዲስ አመት ነው ዋሻው እንዴ አዲስ አመት ፕሮግራሙን ጀምሯል እዚህ ተመልካቾች ነው የመጡት የፍቅር ኢትዮጵያ የአይምሮ እድገት ውስንነት ብሔራዊ ማህበር ናቸው ሞቅ ያለ ጭብጨባ እንዲሁም አበባዮሽ ይያሉ ያደመቁልን ቪክቶሪ ፊልም ፕሮሞሽን ናቸው እነሱን እናመሰግናለን ዋሾ እንደ ተጀመረ እውነት እኔም ነው እነ ማርቆስ ግን ቆይ ስት ከጧት ጀምሮ ሰፈልጋቹ አጧቹ ምን ነው እንዴ እኔ በጣም ነው የገረመኝ እውነት በዚህ አዲስ አመት አንተና ፍልፍሉ ከመቼ ነው በጧት የመጣችሁ እንዴ ቴክስት በነገራችን ላይ ማካ መያዝ ነበረብኝ አሃ በጣም የሚገርም ስለ ያንጎ ትራንስፖርት ታቃለህ አራበፍቱ ማለት ስለ ያንጎ ትራንስፖርት ታቃላችሁ እስቲ ያንጎ በሉ እስቲ ያንጎ ያንጎ በሉ ያንጎ ያንጎ ትራንስፖርት አሃ ፍልፍሉን ይዤ በያንጎ ትራንስፖርት ነው ዛሬ የመጣውትና በጣም የሚገርም ነገር ነው ያንጎ እንዴት ነበር ያሳለፈ ያንጎ ቴክስት እንደስባይበት ፍልፍሉን እንዴ ፍልፍሉን እንዴት ይዤው እንደመጣው እንመልከት እስቲ መስከረም ተባ ደስ ያለሽ ቤቱ ሰፋ አባል ቤቱ ሰፋ አባል እህ ና ና ና በጣም ያምራል ምቾት አለው እንግዲህ ከቢሮ ጀምሮ አሰራሩ ዘመናዊ ነው ይሄ ወረፋ ግርግር ለመመዝገብ የሚባል ነገር የለም ሁሉ ነገር ይሄው እንደው መጣው እንደማለት እንደማለ ሰላም ነው ሆይ ይነልኝ እንኳንና ቆያችሁ ስምን አስተዋውቀው የፍቅር ዘተስፋ ይባላልሎኝ በያንጎ ኦፕሬሽንስ ማናጀር ነኝ ያው እናንተ ስለምናቀው ችግር የለም ስለያንጎ ማስተዋቂያችን የተለያዩ ቦታዎች ላይ ሶሻል ሚዲያዎች ላይ በደንብ አይታችኋል ብዬ አስባለሁ በጣም እኔ ኦሬዲ ጀምሬያለሁ ተመዝግበ ጀምራል ኦኬ ኦንላይን ላይ ያው እንግዲህ መረጃው ደረሰ ኦንላይን ላይ ነው ተመዘገብኩት መንጃ ፍቃዴን አያይዤ ከፊትም ከጀርባም አደረኩኝ ከዛ በኋላ እንደውም ፎቶ መንጃ ፍቃዱን እንደዚህ ይዤ ነው ሰልፊ የተነሳው ፈገግብላል አዎ ፈገግብ ግን መጀመሪያ ቼክ ለማድረግ የፍልፍሉን ነበር ያስገባው ኢረር አለ እኔ ራስ እንደውም እንዴት ነው ያለ ተያጅ ልየው አዎ አይ እዛ ላይ ነገር ነው የሚቻለው ኦንላይን ላይ መጨረስ ይችላል እንትኖች ንግድ ፍቃዴንም እንዲሁም ደግሞ ሊብሬ የተለያዩ ማስረጃዎችንም አንድ ላይ እዛ ላይ አረጋግጥና ቴሌግራም ላይ ልከልልና ቴሌግራም ስለዚህ ሬዲ ለማለት ነው ሬዲ ነኝ እና ትልቁ ነገር ደግሞ ደስ ያለኝ ይሄ ቅልጥፍና ነው ሰው ጊዜ የለውም በአሁን ሰዓት መጥቶ ቆሞ ምናምን ተከሚል ይሄ ነገር በዚህ አጋጣሚ አሪፍ ነው መልካም ትንሽ ነገር ደግሞ ለሱ ትንሽው ከፍልፍሉ ታቋል ዕቀት እሺ ነጹ ነኝ ለዛን ሶ ማስተዋቂያችንን ብዙ ቦታ አይታችሁታል ብሎ ያንጎ ማለት ኢንተርናሽናል ካምፓኒ ነው ሶ ዓለም ላይ ወደ 23 በላይ ሀገሮች ላይ ኦፕሬት እናረጋለን አፍሪካ ውስጥ ሚድል ኢስት እና ዩሮፕ ውስጥ እናረጋለን ሶ ከነዚህ 23 በላይ ሀገሮች ውስጥ
ከአስር በላዮቹ አፍሪካ ውስጥ ነው የሚገኙት። ከነዛም ውስጥ አንዷ ኢትዮጵያ ነች። ከነዛ ሹፌሮች ውስጥ ደግሞ አንዷ አንተ ነህ። መልካም። ሶ በሹፌሮችም በተጠቃሚዎችም ሳይድ የተሻለ ነገር ይዘን የመጣ ነው አገሪቱ ላይ ስንመጣ። ሶ አንደኛው ነገር ምንድነው? ሹፌር ተጠቃሚዎች በተመጣጣኝ ዋጋ እንዲጓዙ፣ ሹፌሮች ደግሞ የተሻለ ገቢ እንዲያገኙ ነው። ሶ ምን መሰላችሁ? ሹፌሮቻችን እኛ ጋር ሲሰሩ እኛ ጋር ስለሰሩ እንደማመስገኛም ለሚሰሩት ስራም እንደማበረታቻም በየሳምንቱ ከሚሰሩት ጉዞዎች ላይ በሰሩት ጉዞ ልክ ቦነስ እንሰጣለን። አበል ማለት ነው? አይደለም፣ ቦነስ ነው። ይቅርታ ይቅርታ። ሳምንታዊ በሚያደርጓቸው ጉዞዎች ልክ ቦነስ እንሰጣለን። እስከ 10 ሺህ ብር ድረስ ቦነስ እንሰጣለን። ሹፌሮቻችን ለነዳጅም ለምንም ይሆናል። ሶ እነሱን እንሰጣለን እንደ ቦነስ። በተጨማሪ ደግሞ ከሱ አንተ ሹፌሩ ነህ እየተጠቀምክኛ ጋ ሌላ ጓደኛህን ሪፈር በምታደርግበት ሰዓት እዛ ዋሾ ያሉት ጓደኞችን ከመዘገብ 10 ሰው መዘገብክ ማለት በወር ውስጥ እስከ 50 ሺህ ብር ታገኛለህ ማለት። ስለዚህ አራቱ አሉ ከተመልካች መርጬ አንድ ንወስድና 50 ሺህ እናደርሰዋለን ማለት። ረጉዴ ሳትነዳ በላህ ማለት እኮ ነው ቁጭ ብለህ መመስገብ። ስለዚህ እነዚህ አሉ። ለተጠቃሚዎቻችንም ሴፍቲ ፊቸሮች አሉ። ከነዛ ውስጥ አንዱ ምንድነው? ሼር ሮት የሚል ፊቸር አለ፣ ወይም ደግሞ የሚሄድበትን አቅጣጫ ማጋራት ማለት ነው። ለጓደኛም ለሚፈልጉት ሰው ስፔሻሊ ማታ ላይ ወይም ደግሞ እንደዚህ አስጊ በሆኑ ጊዜዎች ላይ በምትንቀሳቀሱበት ጊዜ ተጠቃሚዎች የሚሄዱበትን አቅጣጫ ለጓደኞቻቸው በመላክ እዛው ካሉበት ቦታ ሆኖ መከታተል ይችላሉ ማለት ነው። ይቻላል። አዎ አዎ። ትንሽ እቺን ነገር መልካም ነገር አድርገን ወደ ፕሮግራማችን ለመግባት ስለሆነ አንዳንድ የሚያስፈልጉ ነገሮችን ስጠንና። አዎ። እንዴ እዚህ ሁሉ ነገር እኔ ከዚህ በፊት ከእናቴ ለየኝ ነበር የምለው፣ አሁንስ ከያንጎ ይለየኝ? ያንጎን ሶ ይኸው ስጦታው የምትሰጡልን እነዚህ ደግሞ ለእናንተ ያንጎን ተቀላቀላችሁ ኮፍያና ሽርት ነች። እሷን ያዙ። በጣም ነው የምናመሰግነው። በጣም ላስነሳለህ በያንጎን ልሸኝህ። እሺ፣ እናመሰግናለን። እንደ ቤት ያው። እሺ፣ እሺ፣ ቻው። ሄሎ፣ ያንጎ ጋ ደውዬ 86 ለልጆቹን ይመጣሉ። እሺ፣ እንኳን ደህና መጣ። እንኳን ደህና ቆያችሁኝ። አዎ፣ ማውራት የለም እንግዲህ፣ በስልክ መደወል የለም፣ ከች ድምፅ ማባከን የለም። ከች ነው በሰዓቱ። አረ እኔም እኮ ገርሞኛል እኮ እንዴት እንዳገኛችሁኝ። እንዴት ያገኛችሁኝ ግን? ቆይ በአፕሊኬሽኑ ይኸውልህ፣ ልክ አንተ ያለህበትን ቦታ በአራት አቅጣጫ ወደ አንተ እንድመጣ እንትን ያደርገኛል። እዚህ ጋር አፕሊኬሽኑ ምልክት ይሰጠኛል። ከአራቱ መንገዶች መካከል ቀልጣፋው፣ ብዙ ክራውድድ በሌለበት አማርጬ ከአራቱ አቅጣጫ በአንዱ ቶሎ ደርሳለሁ ማለት ነው ወደ አንተ። ለዛ ነው ልክ በአፕሊኬሽኑ ያለበት የቆምክበት ቦታ ያሳየኛል። ከዛ በተጨማሪ አሁን ስንሄድ ራሱ የምናደርስህን ቦታ አራት አማራጮች ይሰጠኛል አፕሊኬሽኑ። ከአራቱ መካከል እኔ ክራውድድ የሌለው ፈጣኑን ተጠቅሜ ያለህበት ቦታ ደርሳለሁ ማለት ነው። ለዛ ነው። አረረረ እንደዛ እኮ ነው። በጣም አሪፍ ነው። አዎ፣ በጣም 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 አሪፍ ነው። ቀልጠፍ ያለ ነው። አይ በጣም አሪፍ። ትጠቀማለህ ከዚህ በፊት እንዴ? ያንጎ በደንብ ነው የምጠቀመው። አዎ፣ አፕሊኬሽኑን ነው የምጠቀመው። እኛም ሹፌሮቹም ቦነስ አለን። ኦኬ። በሳምንቱ በምንሰራ ሰዓት ቦነስ አለን። እንደገና ተጨማሪ ደግሞ እንደኛ ሹፌር ካስገባን ደግሞ ተጨማሪ ቦነስ እናገኛለን። አረ ተው፣ እኔም እኮ እዚህ ነገር ላይ በቀላቀል ደስ ይለኛል። ተውን ሹፌር መሆን። አዎ አዎ፣ በጣም በጣም አሪፍ ነው። አሁን አንተን እኔ ባስገባ እኔ ተጠቃሚ ሆናለሁ ማለት ነው። እንዴ ደስ ይለኛል። አስገባኝ እንጂ። በቃ ለመግባት በጣም ቀላል ነው። ያንጎ ትራንስፖርት ለከስት ለደንበኞች ሰርፕራይዝ እንድናደርግ ስጦታ ፈቅዶልናል። ግን መልስ ካገኘ ነው። አረ እንዴ ችግር የለም። ጥያቄ ጠይቃለሁ፣ መልስ ካገኘ እንግዲህ። ብዙ ተሳፋሪ ነን ብለሃል ብዙ ጊዜ። እንዴ ሁሌ ያንጎን መጀመሪያ ስታስነሳ መነሻ 200 ብር ትከፍላለህ። እውነት ሐሰት? ሐሰት። ይሄማ ሐሰት ነው። ጎበዝ ጎበዝ ጎበዝ። ና ና። ውሸት። ስጥልኝ ስጦታ። ስጦታውን ስጥልኝ። እንኳን አብሮ አደረሰን። አመሰግናለሁ። መልካም አዲስ ዓመት። በነፃም ነው የምናደርስህ። እዛ ውጭ ነው ይሄ ስጦታ። በተጨማሪ ደግሞ እቺን ካርድ ወስደህ ማንኛውም ሱፐር ማርኬት እስከ 1500 ብር ድረስ ማንኛውም እቃ በዚህ መገበያየት ይችላል። ኦኬ። እንኳን አብሮ አደረሰን። በጣም አመሰግናለሁ። በእውነት ያልተጠበቀ ሲሳይ ነው። ቴክስት አየሁ። እሺ። እሺ። ምስኪን ነገር ትመስላለህ። አዎ አዎ። እንሸኛለን።
ሰላም ነው እንኳን አደረሰሽ እንኳን አብሮ አደረሰሽ ወዴት እየሄድሽ ነው ነንሽኝሽ ከያንጎ ነው ልዩ የበዓልም ስጦታ ማለን ጥያቄ እየጠየቅን ደግሞ ሽልማት ምን ሸልምሻል ነገቢ እንደዚህ አይነት ደግነትም አለ አዎ እንዴ በያንጎ እንኳን አደረሰሽ እንኳን አደረሰሽ እንግዲህ ያንጎ ትራንስፖርት ያው በነጻ አዛው ድረስ በዓሉን አስመልክቶ ያደርሰሻል ተባረክ እሺ አንድ ጥያቄ ደግሞ ጠይቅሽና እሱን ከመለሽ ደግሞ የባር ስጦታን ሰጥሻለሽ ጥያቄ አ ቀላል ነው አይዞሽ እሺ እውነት ወይ ሙሸት ማለት ነው እሺ እውነት ወይ ሙሸት ሙሸት ማለት ነው ያንጎ ለምሳሌ ያንጎን ፈልገሽ ለመደወል የምትጠቀሚበት ቁጥር 8610 ነው እውነት ሙሸት እውነት ነው እውነት አግኝተዋለሁ እንኳን አደረሰሽ በትክክል ተመልሷል የያንጎ ስጦታ እንኳን አደረሰሽ መልካም በዓል ከዛ በተጨማሪ ደግሞ ሱፐርማርኬት ትጠቀሚያለሽ አረ ወይ ደግሞ አንቺ ማትጠቀሚ ከሆነ የሚጠቀሙ ዘመዶች ካሉሽ እዚህ ውስጥ 1500 ስጦታ አለ ጓደኞች ይኖራሉ በቃ ከማንኛውም ሱፐርማርኬት የ1500 ብር መገበያ ትቻለሽ እሺ እንኳን አደረሰሽ እሺ አመሰግናለሁ መልካም በዓል ይሁንልሽ አመሰግናለሁ እንኳን አደረሰሽ አብሮ አደረሰ እንኳን አደረሰ ልልታ የለም ልልት እንኳን አደረሰ አብጫፍሪ አስክስታ እንደ እንደምናችሁ ሰላም ነው ያንጎ ብላችሁ አስቆማችሁ ስቲከሩን አይተን ነበር አዎ እንግዲህ ስቲከሩን አይታችሁ ያንጎ በስቲከሩ ካዘዛችሁ ስትሪት ፒክአፕ እኛ አሽከርካሪዎች ልዩ ቦነስ አለ እና ግን ዛሬ አመት ባል ስለሆነ ውስጥ ገብታችሁ እናወራለን ግቡና እናወራለን እሺ እናመሰግናለን ፋብራ ደረሰን ነገር ግን አሁን አመት ባል ስለሆነ እኛም እንግዲህ ዛሬ ተሳፋሪዎችን በነፃ ነው የምናደርሰውና ከዚህ በፊት አስጀምሬ ነበር የስትሪት ፒክአፕ አስጀምር ነበር ቁጥራችሁን መዘግብ ነበር ነገር ግን ያው ዛሬ ቦነስ ስለሆነ እንዲሁ እንሄዳለን ማለት ነው ለነጻ ነው እንዳለ እና እንደምን እንግዲህ ጥያቄ እንጠይቃቸዋለን ሰማንያ ስድስት አስር የያንጎ የመነሻ ኮድ ነው እውነት ውሸት እውነት እሷ ቀድማለች ስለዚህ ለእሷ ስጦታ ልዩ ስጦታ እንሰጣታለን ለሁለታችሁም ግን አንዳንድ የያንጎ ሽልማት እንኳን አደረሳችሁ አንቺ ደግሞ ቀድመሽ በመመለስሽ እውነት ብለሽ በመመለስሽ ከማንኛውም ሱፐር ማርኬት የ1500 በዚህ ይህን ኩፖን ተጠቅመሽ ማንኛውንም እቃ መግዛት ትቻለሽ የትኛውም ሱፐር ማርኬት አዎ የአመት በዓል የ1500 ሽልማት በጣም ነው የማመሰግነው በእውነት ጠቀመኝ እንኳን አደረሰን አብሮ አደረሰን መልካም በዓል ይሁንላችሁ እሺ ማን አደረሳችሁ ያንጎ አደረሰን እንኳን አደረሰን ያንጎ ከሌሎች ትራንስፖርት በምን በምን እንደሚለይ ነገራቸው ለዛኛው ቡድን ነው ለጠቅላላው ለሁሉ በተለይ ለኔ በጣም ይጠቅመኛል ስንቀጨቀጭ ነው ማድረው አሽከርካሪዎች ያንጎ ፕሮ አፕሊኬሽን ሲጠቀሙ ደንበኞች ደግሞ በተመጣጣኝ ዋጋ ያንጎ አፕሊኬሽንን ይጠቀማሉ ማለት ነው 8610 በመደወል ወይም በማንኛውም ቦታ ላይ ስትሪት ፒክአፕ ማግኘት ይቻላል እስቲ 8610 በሉ 8610 8610 8610 ጥሩ በጣም በደንብ ያዘው እንዴ ለኔ ማመጣም ለሚጠቅመኝ ዝም ቀጀቀጅ አይደል እንዴ ማድረው በደንብ እያንዳንዱ አዲስ ደንበኞች የሞባይል አፕሊኬሽን አወርደው ለሚጠቀሙ በመጀመሪያዎቹ 3 ጉዞዎች ላይ 50% ቅናሽ ያገኛሉ። ይህንን ቅናሽ ደግሞ አውቀው ሲጠቀሙ ለነበሩ ቋሚ ደንበኞች በየጊዜው ያንጎ በሚጠቀሙበት ሰዓት በጉዞዎቻቸው ላይ ቅናሽ የሚያገኙ ይሆናል። ለምን ቋሚ ደንበኛ በመሆናቸው? ቆይ 50% ቅናሽ ሲባል እንዴ አሽከርካሪ ቅሬታ ቢያቀርብስ ደምስ? አሪፍ ጥያቄ። ለደንበኞች
ለሚደረገው ማንኛውም አይነት ቅናሽ ለተሽከርካሪዎች ካሳ ስለሚከፈላቸው አሽከርካሪዎችም ላይ ምንም አይነት ቅሬታ አይፈጠርም። ስለዚህ ሐሳብ አይግባሽ ማርቆሴ። አዎ ሐሳብ አይግባሽ። አረ ምንም አንተ 86 10። እሺ ከ 86 10 ይለየኝ ስጋት የለም። እሺ ጥሩ ነው። እኔ የምለው ግን አንድ ጥያቄ አለ። ለማንኛውም ቦታ ላይ ያንቆ ብላስትነቱ ማስነሳት ይችላል አሉ። ይሄ አፕሊኬሽን እያንዳንዱ አሽከርካሪ ጋር አለ ማለት ነው። በፈለኩት ሰዓት መጠቀም ይችላል። በነገራችን ላይ ያንጎ አገልግሎት ከጀመረ በ10 ወራት ከአንድ ሚሊዮን በላይ የሚሆኑ መተግበሪያውን የሚጠቀሙ ደንበኞችን አፍርቷል። ስለዚህ ለተጠቃሚዎች 24 ሰዓት በራቸውን ከፍተው የሚጠብቁ ሹፌሮች ስላሉት በጥሩ ሁኔታ ተደራሽ ነው ማለት ነው። ይገርማል። ደምሲ አሪ ማን ጥያቄ ልጣል? እሺ ያው ብዙ የትራንስፖርት አገልግሎቶች እንዳሉ ይታወቃል። ይሄኛው ግን ቴክስት በለው ወዲያው። እሱ እንዳለ ሆኖ እጀ ሰባላ አንዳንድ ቦታ እና ደህንነቱ ምን ያህል የተረጋገጠ ነው? አሪፍ ጥያቄ ነው ዘይድ። ይኸውልህ ጊዜውን በማከለ ቴክኖሎጂ አማካኝነት የደንበኞችን እንዲሁም የተሽከርካሪዎችን ደህንነት ያረጋግጣል። እንዴት? በጣም ጥሩ። በመተግበሪያው ውስጥ የሹፌሩ የመንጃ ፍቃድ ስምና የመንጃ ፍቃድ ሰሌዳ የተሟላ መረጃ የያዘ ዝርዝር ለደንበኞች እንዲደርስ ይደረጋል። የጉዞ መስመርን በማጋራት የደንበኞችን መንገድ በቀጥታ እንዲከታተሉ ለሚወዱት ሰው መላክ ይቻላል። አትፈል አብሮ ማአት ሰው አለ። በቃ በያንጎ ሰው እየሸኘ ነው ማለት ነው። አብሮ ሰው ሁሉ አለ እንጂ ባለፈው በያንጎ እየሄድኩኝ ለባለቤቴ በምን እንደምሄድ ነግሬያታለሁ። ስቅ ሲለኝ ደውላ እኔን አላለችኝም። የት እንዳለው አውቃ መስከረም ጠባ ደስ ያለ ደስ ሲሄድ አሮጌ ሲመጣ ዲስ። ክቡራትና ክቡራን ተመልካቾቻችን የአዲስ ዓመት ፕሮግራማችን እንደዚህ ደመቅ ብሎ ተጀምሯል። አምሮብናል አይደል? አምሮብናል። በጣም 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 በጣም። እኔማ በእናትህ አዲሱን 100 ብር አልመሰልኩም። እንጂ ውበት። አዎ በጣም በጣም። ያለበሰንን ልጥራ። የሺ ጥበብ ናት ያለበሰችን። የሺ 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 ሀረጊቱ የክፍቲቱ ስንቱን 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 ደጅ ልጥና ለማለዴ ለብሼ እንደዚህ። የሺ ጥበብ አድራሻዋ ገርጂ ነው። ስልክ ቁጥሯ 0947-99-9000። እንግዲህ ወንዶችንም እንደዚህ ታሳምራለች፣ ሴቶችንም ደግሞ በዚሁ ደረጃ ታሳምራለች። የሺ ጥበብን እጅግ አድርገን እናመሰግናለን። እሺ ክቡራትና ክቡራን ተመልካቻችን እንግዶቻችንን ከመጋበዛችን በፊት ከዚህ ቀደም ፍቅር ኢትዮጵያ የፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር እዚህ ቀርበው ከህዝብ ጋር እንዲተዋወቁ አድርጓል። እኛም እዛው ሄደን በበርካታ ነገሮች ተሳትፎ አድርገናል። ስለዚህ ከዛ በኋላ የተሰማቸውን ነገር ሊያመሰግኑን ነው እዚህ ድረስ መላ ቤተሰቦች የመጡትና ስራ አስኪያጇ ወይዘሮ የሸዋጌጥ ክብረት የሚያስተላልፉት መልእክት አለ። እሳቸውን ወደ መድረክ እንጋብዛቸዋለን። ወይዘሮ የሸዋጌጥ ክብረት የፍቅር ኢትዮጵያ አእምሮ እድገት ውስንነት ብሔራዊ ማህበር ስራ አስኪያጅ ናቸው። ከዚህ ቀደም መጥተው ነበር። አሁን ደግሞ የሚያስተላልፉትን መልእክት ከእሳቸው እንሰማለን። እሺ፣ አመሰግናለሁ። ለመላው የኢትዮጵያ ህዝብ እንኳን ለ2017 አዲሱ ዓመት በሰላም አደረሳችሁ እላለሁ። ፍቅር ኢትዮጵያ ብሔራዊ ማህበር ባለፈው 2016 ላይ ከአባይ ቲቪ በተለይም ዋሻው እንዲህ ፕሮግራም ጋር በጣም ብዙ ስራዎችን ሰርታችኋል። በዚህ ፕሮግራም ብቻ ቢያንስ ከ5000 በላይ በሀገር አቀፍ ደረጃ የአእምሮ እድገት ውስንነት ያለባቸው ልጆች ከቤት እንዲወጡ አድርጓቸዋል እና ይሄ ትልቅ ስኬት ነው። ከሀገር ውስጥ ከሀገር ውጭ በጣም ብዙ ሰዎች ደውለውልን ብዙ ድጋፍ አድርገውልናል። በእናንተ 2016 ከአባይ ቲቪ ጋር በጣም ስኬታማ ነበር ማለት ይቻላል። 2016 በጣም በብዙ ሁኔታ እንደዚህ አይነት ፕሮግራሞች ሲጀመሩ ከማዝናናት ባለፈ ብዙ ሰዎችን ከማገናኘት ባለፈ በተለየ መንገድ እኔ እንጃ የበጎ ስራዎችን በመስራት ስፔሻሊ ኦቲዝም ያላቸው ዳውን ሲንድረም እና በአጠቃላይ ኢንቴሌክቹዋል ዲሴቢሊቲ ያላቸው የተረሱ ልጆች የተረሱ ቤተሰቦች ከቤት እንዲወጡ መብታቸው እንዲከበር ስራ እድል እንዲፈጠርላቸው የትምህርት እድል እንዲያገኙ አሁን በጣም በዝተውብን ምን እናርጋቸው አስብላችሁናል እና ለዚህ የበጎ ስራችሁ
ማንንም ሰው እዚህ ጋር የምትሰሩትን ስራ እንዲያሳንሰው አልፈልግም። በግሌና በጣም ትልልቅ ስራ ሰርታችኋል። ያው ባይ ቲቪ በአጠቃላይ ክሩም በአጠቃላይ ለኛ ብዙ ነገር ከታች ስመጣ ጀምሮ ብዙ ነገር ነው የሚደረግልንና ሁላችሁንም በማህበሩ አባላት ከ15000 በላይ ባሉ የፍቅር ኢትዮጵያ ብሔራዊ ማህበራትና ደጋፊዎቻችን ስም ከልቤ አመሰግናችኋለሁ። እሺ ዮርዲ ዮርዲና ቅድስቴ ይዛችሁላችሁን ስጦታቸው ለተጫባ ይሄ ለአባይ ቲቪ ሁላችንም አባይ ቲቪን በጣም እንጃ አባይ ቲቪን ማየ ሰው ያለ አይመስለኝም በግሌ ማለት ነውና አባይ ቲቪ በጣም የምንወደው ሁላችንም የምናየው ፕሮግራም ነው። ስለዚህ ለ2016 ስኬታችሁ በጣም እናመሰግናለን። 2017 ከዚህ የበለጠ የምትሰሩበት እንዲሆን በጣም አንዳንድ ስታፎችን ሳይ እንደውም ለቢሮአችን በወሰድኳቸው የሚል አክቲቭ ሰራተኞች አሉትና በጣም ነው ማመሰግናችሁ። ልጆቼን በተለይ ስለምታከብሩልኝ ስለምትወዱልኝ በጣም ብዙ ልጅ በእናንተ የምትሰጡኝ ፍቅር የምሬን ነው ማለት ቀልድ እንዳይመስላችሁና እነዚህ ልጆች በብዙ መንገድ የተገፉ ልጆች ናቸውና እንዲ እንዳማረብን ቆንጆ እንድንሆን እንድንወጣ ስላረጋችሁ በጣም ነው ማመሰግናችሁ። ማን ይቀበል? ማን ይቀበል? ጥላውን ተቀበል። ሁላችሁም መውጣት ትችላላችሁ። ጥላውን ተቀበል። እሺ ፍልፍሉና ጥላውን ተቀበል። አበድም ያንተ ከፈታላችሁ ከፈት ይኸው አንድ ሁለት ሶስት አርክ እስኪ አንድ ሁለት ሶስት አባይ ቲቪ ምርጫችን ነው። እስኪ በሉ እስኪ አባይ ቲቪ ምርጫችን ነው። አንደኛ ምርጫችን ነው። አባይ ቲቪ አንደኛ ምርጫችን ነው። አባይ ቲቪ አንደኛ ምርጫችን ነው። እናመሰግናለን። ወደ ፕሮግራማችን እንሂድ። እንግዶቻችንን እንድጋብዝ። እሺ እንዴ ምን ነው ምን ነው የበየ ደምስዬ ምን ነው እንዴ? እስከ ዛሬ እየጋበዝን ነው። ዛሬ በዓል ነው። ይኸው ስለዚህ ከቤት አንውጣ? ከቤት አንውጣ። እንግዶቻችን ይምጡ። አዎ ኦኬ። እዚሁ ይምጡ። እስቲ በርም እየተንኳኳ ነው መሰለኝ። አዎ አበባሉ ከያዘንዳ ሆ ብለን መጣ ነው ብለን እንግዶቻችን ሜላት ነብዩና ማክዳ ፎርቅ ስለመጣችሁ እጅግ አድርገን አመሰግናለን። እንግዲህ ያው ሽቶ አሪፍ ነው አይደል? በቃ ጥሩ ሙድ አለው። ለማንኛውም ተወዳጇ ተዋናይት ሜላት ፐርፊውም የሚል ከፍታለች። ሜላት ፐርፊውም ነው አሁን ሜሉ ስለመጣሽ እጅግ አድርገን እናመሰግናለን። ማክዳ እንዴት ነሽ? ለማክዳ ሞቅ ያለ ጭብጨባ።
እንግዲህ ስለ ማክዳ ምንም ነገር መግለጽ አንችልም። ያው ስራዋ ራሱ ስለሚመስክር እንኳን አደረሰሽ። እንኳን አብራ አደረሰሽ። አክብረሽን ስለመጣሽ እጅግ አርገን እናመሰግናለን። እናመሰግናለን። ክብራትና ክብራን ተመርካቾቻችን እንኳን ለ2017 አዲስ አመት በሰላም አደረሳችሁ። እንግዶቻችን ሜላትና ማክዳ ናቸው። ስለመጡ እጅግ አርገን እናመሰግናለን። ሜሊ እንኳን ደህና መጣሽ። እንኳን ደህና ቆየህ ዘድዬ። አባይ ቲቪ ላይ ስላየሁ በጣም ደስ ብሎኛል። ደስታው የጋራ ነው። እዚህ ቤት ቀጥታ ስራ መጀመሬ ሁልጊዜ ጧት ማታ ለአባይ መቸገሬ ለምን የመስለሻል ሜልዬ ነገሮ ዋድጄ እኮ ነው እዚህ ቤት ማደሮ እዚህ ቤት ማደሮ። ስለመጡ እጅግ አድርገን እናመሰግናለን። ዋሻው እንዴት ተጀምሯል? ማርቆስ ታሪክ ንገረን። እንኳን አደረሳችሁ። መልካም በዓል ይሁንላችሁ። እኛ 2017ን ማኪ ጥልዬ እኔ በጣም ፈታ ብለን ነው እንግዲህ ያዝን። ሰላም ናችሁ አይደል? አለ መልካም ሽንፈት ይሁንላችሁ። አዲስ አበባ ኢትዮጵያ ውስጥ ለመጀመሪያ ጊዜ ቶሎ የሚበቅለው እኛ ሰፈር ነው። አዲስ አበባ ኢትዮጵያ ውስጥ ቀድሞ የሚበቅለው እኛ ሰፈር ነው። እኛ ሰፈር በምን አወቅ? የኔ ቤት ንፋስ ስልክ ኤርፖርቱ ጋር በወንዝ አለ፣ ቀበና ወንዝ። እሺ። እና ቶሎ ኢትዮጵያ ውስጥ እንግዲህ በአመት አንድ ጊዜ ነች አይደል እቺ አበባ የምታድገው? ብዙ ቦታ ሀገሮች ሄጅ አይቻለሁ። መጀመሪያ ግን ማኪሞች በጣም የሚገርምሽ እኛ ሰፈር ነው በቃ። ማኪን ተጠላውን እናስምለው። ጠልዬ እኛ ሰፈር ነው። ጠይቁ፣ ሜሉ ጠይቁ። ምን ወር ላይ ነው የሚበቅለው? ልክ መስከረም ሰባት ጀምሮ በቃ እንትን ትላለች። መስከረም ሰባት በቀጠሮ በመስከረም ሰባት ስምንት ከዚህ ጀምሮ። እናንተ ሰፈር ምኑ አካባቢ ላይ ነው የሚበቅለው? ምኑ አካባቢ? ንፋስ ስልክ አለ አይደለ? ንፋስ ስልክ ቃሊቲ፣ እዙ አካባቢ ቀበን ነው። እዛ ዙሪያ እዛ ዙሪያ። እሺ፣ አሁን አንድ ነገር ስለ አዲስ አበባ ካወቅ፣ አዲስ አበባውን ሳታይ አንድ ነገር ልጠይቅ። እሺ። መጀመሪያ እናንተ ጋር ከሆነ የአዲስ አበባ ቅጠሏ እቺ ቢጫዋ ስንት ነች? ዙሪያዋን ያለችው? አይ እሱን አልቆጠርኩም። ይርበኛላ ይርበኛላ። ውሸት ነው ውሸት ነው። አንደኛ የሚያወራው ነገር መረጃ ይፈልጋል። እነሱ ሰፈር ቀድሞ ስለመብቀሉ መረጃ ያስፈልጋል። ሁሉም ሰፈር ይበቅላል። አዎ። በምን አወቅ? ስለዚህ እውነት ነው እንጂ የሚሆነው ሰፈር ነው። አይ ሌላ ቦታ እንደማይበቅል ነው። ስድስት መስል ስትቀምጡ ነው። አይደለም እውነት ነው እንጂ እንዴ በዛ ወር ላይ የሚበቅል ነው። ሁሉም ቦታ ላይ እኮ ነው የሚበቅለው። ግን እኛ ሰፈር መጀመሪያ ማስረጃም አለ። እኛ ሰፈር ነው የሚበቅለው። እኛ ሰፈር መጀመሪያ ማሳድጎ እኛ ሰፈር ነው አይደለም። እውነት ነው። አይ ውሸት ነው። እሺ በተናጠል ነገር ዘዶ ውሸት ነው። ውሸት ሌላ ውሸት ውሸት። እኔ እውነት ብያለሁ። ግን ለማንኛውም ስድስት ፍሬ ናቸው። እስቲ ቁጠሩልኝ። ስምንት ነው። ሁለት ተሳስች። አይ አንተ በድሮ አስበው። አሁን ጨምሮ አሁን ለካ ዶላር ጨምሮ ልቀር። ተመልካቾቻችን ማርቆስ አዲስ አበባ ለመጀመሪያ ጊዜ የሚበቅለው እኛ ሰፈር ነው ያለውን ፍልፍሉ ሜላትና ዜዶ በአብላጫ ድምጽ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው? እውነት ነው። ማርቆስ እንኳን አደረሰ። እንኳን አደረሰ። አያ እውነት ነው። ይሄ መረጃ ይፈልጋል። ማልቀባጥረው ለዚህ ነው ቀባጥርኩ እንዳይበላሽበት ዝም ያልኩት። ንገረን እስቲ ንገረን። ጎተራን ታውቂያለሽ? አዎ። ከጎተራ በታች ማን ነው? ዮሴፍ አለ። ዮሴፍ አለ። ከዛ በኋላ አዲስ አበባ። አዲስ አበባ። ኦ ዛሬ ይመች ተመልካቾቻችን፣ ከጎተራ ንፋስ ስልክ ትምህርት ቤትን አልፋችሁ እንደወረዳችሁ ከአዲስኮን እንደወረዳችሁ አዲስ አበባ ነው ያለው። አዲስ አበባ ይባላል። ለማንኛውም በአዲሱ ዓመት የጥላውን የማክዳና የማርቆስ ቡድን 1-0 ጀምረውታል። 1-0 ዜዶ ታሪክ ንገረን። ያይ ማኪ ከተንጠራራሁ ራሴ እንስታለሁ። ከተንጠራራ ማኪ
መጀመሪያ ከተንጠራራው ታደል ቅድሚያ ለእንግዶቻችን ተንጠራራ ከተንጠራራው ራሴን ስታለው አንተ ቀጭኔ ነህ ተንጠራራ በለኝ ወደ ኋላ ነው ራስን የምትስተው ወደፊት ራሴን ስለምስት ወዴት እንደምስት አላቅም ታጂቆ ማግዳ ወደ ቀኝ ከሳተ ጥጋብ ነው ብለን እናምናለን ወደ ግራ ከወደኩኝ የረሃብ ነው ወደ ፍለፊት ከወደከ እስቲማ ወደ ፍለፊት አምሮት ነው ከተንጠራራው ራሴን ስታል ጥላ ፊደል ላይ ጫውት ልጆኝ ነው ጉርምስና ወደ 15 አመት ያካባቢ ነው ጀመረ 15 አመት አካባቢ ስንት ጊዜ አብረው ቆየ አሁንም አለ አዎ ኦልሞስት 15 አመት ከዛ ድንገት ከተንጠራራ ነው ወይስ በድካም ስሜት? በማንኛውም ሰዓት ከተንጠራራ ራሴን ስታለሁ። እኮ በድካም ስሜት ውስጥ ያለን ዝም ብሎ አንዳንድ ጊዜ በብርታት ስሜት ውስጥ ሆኜ ከተንጠራራ ራሴን ስታለሁ። እጅ ከተንጠራራ ስትሆን ነው ወይስ ሴት አይደለም? ከማንም ሰው ጋር ሆኜ ከተንጠራራው ከተንጠራራ በቃ ሰዓት አበረብል ሌላ ጥያቄ አለሽ? ከጠይቂ ነው ወደ መልስ እንምጣ። እንነጋገር እንምጣ። እሺ ስሜሊ እሚመስለኝ አንዳንድ ጊዜ ቆይ አንድ ጊዜ ያወራን አንዳንድ ተነጋገሩ ጮክ ብላችሁ እሺ አንዳንድ መንጠራራቶች ሜሊዬ አንዳንድ ጊዜ የተለየ ባህሪ ያላችሁ ሰዎች አሉ በተፈጥሯቸው እኔ እውነት ይመስለኝ ዜዶ ከተንጠራራው እንግዲህ አንዳንድ ባላንስ ያሳጣል በጣም ስትንጠራሪ አንዳንድ ጊዜ ባላንስ ያሳጣል ለኔ እውነት ይመስለኝ ዝም ብሎ የውሸት ሐሳብ አይመስልም እውነት ይመስለኝ እኔ እውነት ይመስለኝ ማርቆስስ ይኸውልሽ አትመኛቸው ሜላትም ብትሆን አትመኛል ከባድ ነው ጥያቄው ይኸው ከተንጠራለው ራሴን እስታለሁ አየር ላይ ነው እንዴ ብትንጠራራው አሁን እዚህ ጋር ብንጠራራ ራሴን እስታለሁ አይ ተው ፕሮግራም ላይ ለተንጠራራ እንጂ ለሷ አላሰብክ ውሸት እውነት እኔ ውሸት ከተንጠራራው ራሴን እንዴት ሰው ግዴለሽም ወደ እኔ እናሸንፋለን ከተንጠራራው እውነት ራሴን ስታል ማለት ውሸት ብሎ ይሄንን ለማሰብ የሆነ ብዙ ውሸት ይያለ እንዴት ይሄን ውሸት ብሎ ያመጣው እስከዛሬው አሸነውን አጠቂ ነገር እንጥራው ምን አውነት እውነት ማክዳስ በቃ በነማክ እውነት እውነት በቃ እንግዲያ ወርቅ ነው ዜዶ ከተንጠራራው ራሴን እስታለሁ ያለውን ጥላሁን ባስረዳው መሰረት ጥላሁን ማክዳና ማርቆስ እውነት ነው ብለዋል አሁን ዜዶ ያወራው ነገር እውነት ነው ሸን ነው በባሊ ወሻ ዜዶ እውነት ነው ችግር የለውም እውነት ነው እንዴት መቼ ነው ጀመረ ልጆዬ ነው ደማነስ ምናምን ይባላል ሳምታይምስ ውሃ ስለማልጠጣ ምናምን ወቅቶች አሉት ሁሌ አይደለም እውነት ለመናገር ግን አንድ ሁለቴ ጥሎኛላ ቁጭ ብዬ ካልሆነ ቆሜ አልንጠራራም መስከረም ጠባ ደስ ያለስ ሲቲ አሮጌ ሲመጣ ዲስ እሺ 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 ማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው በአዲሱ ፎርማት ማለት ነው አራት እንግዶች እዚህ ጋር ይመጡና ከአራቱ መካከል ጥያቄ ሳትጠይቋቸው እንዲው አይታችሁ መለየት ነው አራት እንግዶችን ወደ መድረክ ጋብዛለሁ ቅድስት ብዙነህ ብርቱካን የሱፍ ማዓዛንና ምረት ንጉሴን ወደ መድረክ ጋብዛቸዋለሁ አራት ነው አራታችሁም እዚህ ጋር እንግዲህ የዛሬው ተመርካቾቻችን የፍቅር ኢትዮጵያ የአይምሮ እድገት ውስንነት ብሔራዊ ማህበር ነው እዚህ የተገኙት። የዚህ ማህበር የልጆች የሙያ አሰልጣኝ ከአራቱ መካከል የትኛዋ ናት? ልጆችን በሙያ የምታሰለጥን ተመርካቾች ዝም በሉ እናንተ ዝም በሉ እጁን አወጣልኝ ሊመልስልኝ እናንተ ዝም በሉ ጸጥ ነው የምትሉት ቢጠይቋችሁ እንኳን ፍልፍሉ ዜዶ ጥላሁን ማርቆስ ማክዳና ሜላት ቢጠይቋችሁ እንኳን እንዳትመልሱ ጸጥ ነው የምትሉ ማርቆስ ነው ወደዚህ ሚስተር ነው ሚስተር ነው እኛ ለምን ወደዚህ አንዞርም ሁላችን ሁላችሁም ፊታችሁን ወደዚህ አዙሩ ዜዶም አዙሩ ስለዚህ ከአራቱ መካከል የልጆች የሙያ አሰልጣኝ የትኛዋ ናት እነ ፍልፍሉ ጀምሩ ዜዶ ጀምሩ ሁለተኛዋ ከጥግ በኩል ሁለተኛዋ ሁለተኛ ላይ ያለችው ከዛ ከበነጣ በኩል ሁለምን አልክ ቀደም አንተ ማናት የህፃናቶቹ አሰልጣኝ ስትል
ወደ እሷ አየች እሷ እና ማውራት አይቻልም ማውራት አይቻልም እናንተ ጸጥ በሉ ጸጥ ነው የምትሉት ጸጥ ነው የምትሉት ስለዚህ ለኔ እሷ ናት ሁለተኛ ላይ ያለችው ከጥግ ወደዚህ ሁለተኛ ፍልፍሉስ ሜሉ አትገምጪም እሷ ናት እዛ ነው ሁለተኛዋ የመጀመሪያዋ ለምን አልሽ ትመስላለች እዚ ፍልፍሉስ የትኛዋ አደትከ ሶስተኛ አይደለም በዚህ ባንተ ትግራል እንዴት አልክ እንዴት አልክ ባለፈው እዛ ስንሄድ ብዙ ሙያ ይማራሉ ፍቅር ኢትዮጵያ ላይ እና ልክ ስትመጣ እዛ ሽመና ምንም ይማሩ ይላል እየተራመደች እንዴት ስትናየው አሁን በደስ ስለዚህ ሳብላል ስለዚህ የተለያየ ስለሆነ አንዱ አንድ ቦታ ላይ ወስኑልን ወይ ወደዚህ ዶ ወይ ወደ ሜላ ወደ ማንን ነው ወደዚህ ዶ አሳምና አሳምና ፍልፍሉ አሳምና ወደዚህ ዶ ስለያዘ ወደ ዘይት ስለዚህ በዛ በኩል ሁለተኛ ያለችው እሺ ጥላውን ማን ይመስላል ለምን አልክ ለምን መሰለ የልጆች የሙያ ማሰልጠን ሲባል በቃ ፕሪዲክሽን አይደል ዝም ብዬ ልቤ እንዲስል እሷ ፈገግ አለች እዛ ጋር ደግሞ ያለች ልጅ ፍለፊት አየቻት ጠረጠርኳት እና ተቹን ተው እሺ ማክዳስ እሷ ራሷ ጥላሁን ያላት አዎ ማርቆስስ እኔ ግን እሷ ነው የምትመስለኝ ማ እሷ ለምን አልክ ሳያት የሆነ ሙያዊ ነገር ፊቷ ላይ ይታያል ለምሳሌ በፐዝል ማጫወት በኳስ ማጫወት ምናምን አይነት ስሜት ይታይባታል እሷ ስለዚህ ሁለታችሁ መጀመሪያ ላይ ያላችሁ ስላላችሁ በአብላጫ ድምጽ መጀመሪያ ላይ ያላችሁ ብለዋል ተመልካቾቻችን የፍቅር ኢትዮጵያ የአይምሮ እድገት ውስንነት ብሔራዊ ማህበር የልጆች የሙያ አሰልጣኝ ማናት ላልነው ቆይ ፍልፍሉ ሜላትና ዜዶ ሁለተኛ ላይ ያላችሁዋን ብለዋል ጥላሁን ማከዳና በልዩነት ደግሞ በአብላጫ ድምጽ መጀመሪያ ላይ ያላችሁዋ ብለዋል አሁን ስሟን የምጠራው የልጆች ሙያ ሰልጣኝ ወደፊት ተወጣልናለች ቅድስት ብዙነ ወየው ቅድስት ብዙነናት በጭብጨባ እንሸኛታለን እሷን እንኳን አደረሰሽ ቅድስትዬ ኃይለኛ ነሽ ወድሽ አዎ እሺ ብርቱካን የሱፍ ደግሞ ወላጅናት ብርቱካን ብርቴ በጭብጨባ እንሸኛታለን ወላጅናት ማዓዛም እንደዚሁ ወላጅናት ጥሌና ማክዳ የልጆች ሙያ አሰልጣኝ ያላችኋት የፍቅር ኢትዮጵያ የአይምሮ እድገት ውስንነት ብሔራዊ ማህበር ፕሬዝዳንት ናት ምህረት ንጉሴ እዚህ ቆይልን ምህረት ንጉሴ ትባላለች ሞቅ ያለች ብቻ ባጨብጭቡላት መልክ ታስተላልፈሽልን ትሄጃለሽ እሺ አመሰግናለሁ በጣም በመጀመሪያ ለ2017 አዲስ አመት እንኳን አደረሳችሁ ማለት ወዳለሁ እዚህ የተገኘነው ብቻ ሳይሆን በኢትዮጵያ ህዝብ ሁሉ በተለይ ደግሞ በቤታቸው ከቤት መውጣት አቅቷቸው በቤት ያሉ ልጆቻችን የአይምሮ እድገት ውስንነት ያለባቸው ልጆቻችንና እንዲሁም ደግሞ ብቻቸውን በጨለማ ውስጥ የሚያሳድጉ ምስኪን እናቶች አሉ ለነሱ እባካችሁ እንኳን አደረሳችሁ ወይም አዲሱ አመት የፍቅር የሰላም የአንድነት የበረከት ኢትዮጵያ ሀገራችን ሰላም የምትሆንበት የምናፈራበት የምንታይበት እንዲሆን እግዚአብሔር ይርዳ ከዚህ በመቀጠል እንግዲህ መናገር ምፈልገው መጀመሪያም በጣም አመሰግናለሁ ዋሻው እንዴን አባይን በጣም እጅግ አርጌ ማመስገን ወዳለው ቀደም ሸዋ እንዳለችው የአይምሮ እድገት ውስንነት ያለባቸው ዜጎች ላይ በአገር አቀፍ ደረጃ ነው የምንሰራው የተቋቋመው አሁን 30 አመት ሆኖታል ፍቅር ኢትዮጵያ የአይምሮ እድገት ውስንነት ያለባቸው ብሔራዊ ማህበር ሰምታችሁ ታጣቁን በርግጠኝነት አይደለ የዋሻው እንደ ግሩፕ እንኳን መጥቶ አይቶናል ምናልባት ማኪና
ሜላት መታችሁ አታቆምና በዚህ አጋጣሚ መታችሁ በ2017 ቃል የምትገቡት አንዱ እንድታረጉት ምክንያቱም ለኛ ልጆች ማገልገል አስራት እንደማውጣት ነው የሚቆጠረውና ልጆቻችን እንድትደግፉ በዚህ አጋጣሚ መልእክቴን አስተላልፋለሁ። ወደ 30 አመት ሆኖናል ይሄንን ማህበር ወላጆች እንደኛ አይነት ልጆች ያሏቸው ወላጆች ነን ያቋቋም ነው። አሁን 30ውን አመት መጀመሪያ አዲስ አበባ ላይ ስናቋቁም ብቸኛ ሆነን ነበር ያቋቋም ነው። ምንም አይነት አገልግሎት አልነበረም። አንድ ሴንተር እና አንድ ደግሞ ትምህርት ቤት ኮከበ ጽባ ብቻ ነበር እነዚህ ልጆች የሚያግዘው። ስለዚህ ለልጆቻችን የሚያስፈልገንን ነገር ራሳችን ሶሉሽን እንሁን በማለት ነበር የጀመርነው። አሁን ግን አፍርተን ሰፍተን በ17 ከተሞች ላይ ከማንኖርባቸው ክልሎች የቤኒሻንጉል፣ ጋምቤላ እና አፋር ላይ ብቻ ነው እንጂ ሌሎቹ ክልሎች ላይ ግን በ17 18 ከተሞች ላይ ወላጆችን በማሰባሰብ አዲስ አበባ ላይ ያፈራንበትን የማብዛት ስራ እንሰራለን። ከዛ ጎን ለጎን ቅድም እንዳልኳችሁ እንደዚህ አይነት ልጆች ቤተሰብ ውስጥ ሲፈጠር ብዙ ጊዜ ወላጆች ይበተናሉ እና ባሎች ጥለው ይሄዳሉ። ያ ወንዶች ሴንሲቲቭ ነን መሰለኝ አንችልም እና ሴቶች ተሸካሚዎች ነን። ብቻቸውን ልጆቻቸውን የሚያሳድጉ ወላጆች አሉ። ለዛ ነው ቀድሜ እናቶችን በቤት ያሉትን እንኳን አድርሳችሁ ማለት የወደድኩ። ስለዚህ እነዚህን እናቶች ወደ ስራ ማስገባት ለልጆቻቸውም ለነሱም ህይወት የመቀየር ስራ እንሰራለን። ትልቁ ስራችን ግን ቮኬሽናል ስኪል ትሬኒንግ ሴንተር አቋቁመናል። እዚህ የመጡት ወጣቶች እንደዚህ አብበው የመጡት ያንን ሴንተራችንን አጠናክረን የሙያ ስልጠና በሀገር አቀፍ ደረጃ በማብዛት እየሰራን ስለሆነ ነው። ከጎን ለጎን መንግስትን ተክተን መስራት አንችልም፣ ግን ከመንግስት ጋር በቅርበት በመስራት አንድ ትምህርት ቤት ብቻ የነበረው ስንመዘገብ አዲስ አበባ ላይ ብቻ 21 ትምህርት ቤቶች እንዲደርሱ ትልቁን አስተዋጽኦ አበርክተናል። ስለዚህ ልጆቻችን ህፃን ሲሆኑ በህፃንነት እድሜያቸው ሳያልፍ ትምህርት ቤት እናስገባለን። ከዛ ከትምህርት ቤት ደግሞ ሲያበቃ ጊዜያቸው ወደ እኛ አምጥተን ሙያ ስልጠና እንሰጣለን። ስለዚህ ትምህርት ትኩረታችን ዋና አድርገን እንሰራለን። በሀገር አቀፍ ደረጃ ብዙ አሁን ዛሬ እንዲህ አደባባይ ከእናንተ ጋር እንድንገናኝ የገፋን ነገር ምንድን ነው? በግንዛቤ ማነስ ምክንያት ልጆቻችን መጫወት እያማራቸው በሽንቁር በበራቸው ሽንቁር የፀሐይ ብርሃን እያማራቸው ጨዋታ እያማራቸው በቤት የተቀመጡ አሉ። ስለዚህ ከቤተሰብ ጀምሮ ልጆቻቸውን እንዲያወጡ በአዲሱ ዓመት አዲስ ህይወት ለልጆቻቸው እንዲሰጡ በማሰብ ነው ዛሬም ከእናንተ ጋር የተገናኘ ነው። ግንዛቤው ከወላጅ እንጀምራለን። ከዛ በአካባቢያቸው የቡና ጠጡ ፕሮግራሞችም ሌሎችም እያደረግን ግንዛቤን በሀገር አቀፍ ደረጃ የመስራት ስራ አለን። ይሄ እንግዲህ ልጆቻችን ስራ የማያገኙት ትምህርት ውስጥ የማይካተቱትና የተለያዩ በአድሎና መገለል ውስጥ ህይወታቸው በጨለማ ውስጥ የሚኖረው ግንዛቤ ማህበረሰቡ ባለመኖሩ ነው። ስለዚህ በጋራ ከኛ ጋር የምንሰራ ከሆነ ልጆቻችንን የተሻለ ህይወት መፍጠር እንችላለን። እናቶች ደስተኛ ህይወት እንዲመሰርቱ እናደርጋለን። አገራችን አድጋለች የምንለው አምስት ሚሊዮን እና ከዛ በላይ የሆኑ የማህበረሰብ ክፍላችን ከኋላ ቀርቶ አድጋለች ማለት ይቻላል። በለጸግን የምንለው እነዚህ ማህበረሰብ እኩል ማራመድ ስንችል ነው። ስለዚህ በዚህ አጋጣሚ ጥሬን አስተላልፋለሁ። እዚህ ላላችሁም ትልልቅ ሰዎች በተጨማሪ መንግስትና መንግስታዊ ለሆኑ አካላት ከማህበራችን ጋር ከፍቅር ኢትዮጵያ ጋር በጋራ በመስራት በኢትዮጵያ ደረጃ 15,000 አባላት አሉን። ከዛም ባሻገር ግን ከአምስት ሚሊዮን በላይ የሚጠጉትን የአእምሮ እድገት ውስንነት ያለባቸውን ዜጎች በ2017 የተሻለ ህይወት እንፍጠር እላለሁ። ሁላችሁም እንድትጎበኙን ከጎናችሁ እንድትሆኑ አደራ ላለሁኝ። ሁላችሁንም ግን በጣም እጅግ አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ። እናመሰግናለን። ተመልካቾቻችን እንግዲህ የፍቅር ኢትዮጵያን ሙሉ አድራሻ ከስር የምንጽፍ መሆኑን በዚህ አጋጣሚ እንገልጻለን። በድጋሚ እንኳን አደረሳችሁ፣ እንኳን አደረሳችሁ። ወደ ዋሻው እንዴ እናልፋለን። ማክዳ ታሪክ ንገሪን። ታሪክ ኤሌ ማለት ነው። ሎስ አንጀለስ ኤሌ አሜሪካን ነበር። አሜሪካ ሎስ አንጀለስ። እዛ ስጋ ቆራጭ ነበርኩኝ። ቁርጥ ማብራሪያ ከፈለክ መቼ አንተ ሎስ አንጀለስ ውስጥ ስጋ ቆራጭ ነበር። ኤሌ ውስጥ ስጋ ቆራጭ ነበርኩ። ማን ቤት ነበር መት ግርግሮ ማዘርላንድ እማዬ የሚባል ቤት እውነት እሺ። ስጋ ቆራጭ ነበርሽ። ስጋ ቆራጮች ብዙ ጊዜ ሳይመዝኑ ስጋውን በኪሎ ያውቁታል። አዎ፣ በእጃቸው ብቻ። አዎ። ትልቁ የስጋ ቆራጭ ኳሊቲ ደግሞ በሬውን እኩል መጨረስ ነው። ኦኬ።
አንድ በሬ ስንት ኪሎ ይወጣዋል? የት ሀገሩ? የአሜሪካው የኤልዮ ማለት ኦል ሪሌቲቭ የኤልዮ የኤልዮ ምን ሆነሃል? በፓውንድ ልንገር? አዎ በጣም ወፋፍራሞች ናቸው። አቆ አንድ እየጠየቅን ነው። በፓውንድ ልንገር? አዎ ጾም እኮ ነው ምን አለበት? ወደ 3000 ፓውንድ። እሺ ሶስት የበሬ ክፍሎችን ንገሪኝ። እንዴ ዳዊት? እሺ ሳልገኝ? ኦኬ ሳልገኝ ምኑ ጋር ነው የሚገኘው? አይገኝም። አይደለ ምን እንደዴ አንተ ምን ስጋ አለ ታው እስቲ ሳልገኝ ምኑ ጋር ነው የሚገኘው? ራሱ ሳልገኝ ብሎ እሷ እንድታገኘው ትፈልጋለህ እንዴ? ተነጋገሩ እውነት ሸት አንተ መጨረሻ ጥያቄ። እሺ ኤልኤ ላይ የሚሸጠው በሬዎች ያው የስፓኒሽ ምናምን ሊሆን ይችላል። ኦኬ ስጋው ከኢትዮጵያ የሚመጣው መቼም ለቤት ነው እንጂ ለሽያጭ አይደርስም። እሱ በግራ ነው በቀኝ የሚታኘከው? ንገሪኝ። እሱም ብቻ ንገሪኝ። አይደለም ንገሪኝ። እንዳኛኪው ነው እንዴ? በተለይ እነዚህ ሴሌብሪቲዎቹ ሲመጡ በቀኝ ነው በግራ የሚያገኙ? ሴሌብሪቲዎቹ በግራ ነው የሚያኙት። ተነጋገሩ። እኔ እውነት ነው፣ ምክንያቱም ቆራጭ ነበርኩ ስትል ኤልኤ ውስጥ እማማ ነው ማዘር የሚባል ቤት አለ እና ስጋ ቆራጭ መሸጥ ሳይሆን ትቆርጥ ነበር ትበላ ነበር። ያ እውነት ነው ብዬ ነው ማመን። በቃ እኔም በዛ እስማማለሁ። እውነት ሚላክ ግን እውነት እውነት። ተመልካቾቻችን ማክዳ ሎስ አንጀለስ ውስጥ ስጋ ቆራጥ ነበርኩ ወይም ኤልኤ ውስጥ ስጋ ቆራጥ ነበርኩ ያለችውን ሜላት ባስረዳችሁ መሰረት ፍልፍሉ ሜላትና ዜዶ እውነት ነው ብለዋል። አሁን ማክዳ ያወራችሁ ነገር እውነት ነው ውሸት ነው? ማክዳ ማክዳ ምን አነሳሳሽ? ውሸት ነው። ምን አነሳሳሽ? ይህንን ለአምሮት ማርቆስ ነው ያነሳሳሽ። እሺ ደግሞ ሶስት ለአንድ ሆነዋል፣ ሶስት ለአንድ ሆነዋል። መስከረም ጠባ ደስ ያለ ደስ ሲል አሮጌ ሲመጣ ዲስ። እስኪ ሄሉ ሄሉ ለምንድን ነው ያሳሳችሽ? ነግራኛለች ኤልኤ ውስጥ እንደዚህ አይነት ሬስቶራንት ምሳ ትበላ እንደነበር እና ምናልባት ያኛውን ቆራጭ ሳይሆን አሁን ስጋ ስንበላ ቆራጭ ነን እንላለን፣ ቆራጭ ነሽ እንባባላለን እና ለዛ ነው የተሸወድኩት። አግኝተሽኛል። ለማንኛውም የጥሌ ማክዳና የማርቆስ ቡድን 3-1 እየመሩ ነው። 3-1 ሜላት ታሪክ ንገሪን። ተደብቄ እንቅልፍ ወስዶኛል። መቼ ይገርምሻል፣ ጊዜው ልጅ ሆኜ ነው እና እህቴ ላስደነግጣት ተደብቄ ጠረጴዛ ስር ሰሙታ። እሱ ነው አትንገራቸው። እውነት ነው? አይ አይደለም፣ ጠይቀት ግዴል። ምን ተ ቀጥል። አይ በቃ ትግለጽ፣ ጠይቋት፣ ትግለጽ። ህልማ ላየሽም? በነጭ ፈረስ ላይ ሆና ስትመጣየች በቃ እኔ ነኝ ያው ነጭ ለብሽ። ይህ እውነት ነው? አልጨርስላቸው ለመሰ እሱ ማዋከብ ነው የያዘው። ግን እርግጠኛ እንሁን። ቆይ የት ነው ሜሊ? ልንገራቸው። አይ ቤት ውስጥ ነው፣ ጠረጴዛ ስር። ጠረጴዛ ስር እና አገኘችሽ? አግኝታሽ ነው የተቀሰቀሽው? ቅልፍ ወስዶኝ ነው። በቃ እዛ ተደብቃ እንቅልፍ ወሰዳል። ተነጋገሩ። ለምን እንነጋገር? እጠይቃታለሁ። ስንት ሰዓት ላይ? ጠዋት ነው ማታ ነው? አይ ማታ ነው። ማታ ማክዳ ምን አልሽ አንቺ? ትሪክ ነው። እንዴት? በጣም ተራ ሆነብኝ። አረ ትሪክ ላረገው ፈለግኩ። አይ ትሪክ ነው። ማታ ከሆነ ቅልፏ ሊመጣ ይችላል። ልጅ ነው። አይ ዴር ትራይንግ የሆነ ሳይኮሎጂካሊ እንትን እያሉ ነው። እሺ ውሸት ውሸት እንበለው። እንግዲህ አክባሪ ነን። ውሸት ሌትስ ጎ ውሸት እንበለው። ማርቆስስ? እኔ ግን በልጅነታችን ቢካስ ኩኩሉ ስንጫወት እንተኛለን፣ እንቅልፍ ይወስደናል። በልጅነታችን ግን ሜላት ማታ እንዴት ተገኘሽ? ቀሰቀሰው ተኝታ
ውጪ ፈለጉኝ እሱ መልስ ከመለሰ የነገር ውሸት ነው። አረ እሺ እንዴት ተገኘሽ? በቃ በቃ ወስነናል ወስነናል። እንዴት ተገኘሽ? ቢሊቭ ሚ ተላይ እዛ ውጪ ፈለጉኝ በጣም። ማን ነው የፈለገው? ፖሊስ ጣቢያ ሄዱ። አረ እንዴ ውሸት እንደዚህ ረዝሞ ውሸት ነው ውሸት ነው። ይሄ ነገር እውነት ሊሆን ይችላል ውሸት ነው። ለምን አይ ለምን መሰለህ? ልክ ነው። ልጆች በማታ ካሉበት ቦታ ሲጠፉ አንዳንድ ጊዜ ቤተሰብ ጠረጴዛ ስር ሊያስብ ላይችል ይችላል። ሊያስብ ላይችል ስለሚችል ምናልባት በር ከፍተህ ወጣ ሊሆን ይችላል ብሎ ፖሊስ ጣቢያ ሊሄድ። እሺ ከዛ ምን አልክ? ከዛ መጨረሻ እውነት አንተ እውነት ነው የኔ እውነት ነው ማለት እኔም ውሸት ውሸት። እሺ ሜላት ማታ ከሆነ ተደብቄ እንቅልፍ ወስዶኛል ያለችውን ጥላሁን ማክዳና ማርቆስ በአብላጫ ድምጽ ምን አላችሁ? በአብላጫ ድምጽ ምን አላችሁ? ውሸት ውሸት ብለዋል። በልዩነቴ ግን እኔ ካሸነፍኩኝ አካሪቲው ትንሽ ሽቶ ትቀብኛል። በልዩነቴ ካሸነፍኩ እነሱ ውሸት እኔ እውነት ላይ ነው። ቁም እስቲ ቆመ ይሄን ውጤት ታደደ ቆሜ ጠብቀዋለሁ። አሁን ምን ማርቀሻል? ተደብቄ እንቅልፍ ወስዶኛል ያለችውን ጥላሁን በልዩነት እውነት ብለዋል። ማክዳና ማርቆስ ውሸት ነው ብለዋል። ውሸት ነው። ቆይ አልወጣም። ቆይ በጣም ትሪክ ያለ ቆይ ግድ የለም ማኪ መልሱን እየነገረችኝ ነው። ለምን አውቃ ለታሳስተሽ እውነት እምትለው ያለ ወይ ወደ ጥላ ወይ ወደ ማርቆስ አሳምኗት። እሺ በቃ እኔ አምኛታለሁ። አሳምኗት ማክዳና አሳምኗት። አንቺ ውሸት ነው ያልሽ፣ እሷማ እውነት ነው ትበል። እኔ ደግሞ እውነት ነው። አንቺ አሁን አየሽው ትሪክ ነው በቃ አይሆንም ብለሽ ዲሲሽንሽ ምንድን ነው? ከሚናደድብን በሱ ነው ደግሞ አይ አይደል ይናደድብን ግድ የለም ማኪዬ በእናትሽ ለምን እንደሆነ ታውቂያለሽ? ውሸት ነው ማታ አሳምኗት። ግድ የለም ማኪዬ እሷም ስትፎግር ከፍልፍሉ ጋር ሆና አንደኛ ጓደኛሽ ህፃን ልጅ እቴ እቴ የለም ማታ ነው የምትመጣው ከስራ። ስለዚህ ተደብቄ ቆይ ሜላት ውሸት ውሸት። አዎ ኧረ ተይ ውሸት። ለምን መሰለህ በጨለማ ጠፍታለች። ፖሊስ ጣቢያ እኮ ሄደዋል። ማኪ ያ ሙሉ ዳቦ ይሰጥሻል። ውሸት እውነት ነው እውነት ነው እውነት ነው ውሸት ነው። አረ ማኪ እውነት ነው ውሸት ነው እውነት ነው። ወደ ጥላው ነው ያስ። አረ ማኪ በገብርኤል ለኔ ስ ሬ ሃፒ አይ አውቃ ነው አውቃ ነው ማኪ ለመጨረሻ እውነት ነው እውነት ነው። እሺ አውቀን ውሸት እንድንል ነው። እውነት ነው እውነት ነው የምትለው እውነት ነው። የመጨረሻ ውሳኔያችሁ እውነት ነው። ይሄንን ጉድ እኔ እዛ አልሰው። እሺ ወደዚሁና ከሽቶ እውነት ነው። እኔ ስለምቀባ አሁን አንተ አረ ውሸት ነው ማኪ። ተመልካቾቻችን እውነት ነው። ሜላት ተደብቄ እንቅልፍ ወስዶኛል ያለችውን ነገር ጥላሁን ታሪክም አለው ትነግረናለች። እውነት ነው። ጥላሁን በጣም ማስረዳት ማርቆስ አስረድቶ የነበረውን ነገር ጥላሁን ባንዴ ገልብጦ እውነት ነው አስብሏል። አሁን ሜላት ያወራችው ነገር እውነት ነው ውሸት ነው? ውሸት ነው ውሸት ነው። ቁጭ በላ ትመታኝ። መጥቶ እንደዚህ ልትለኝ? ቆይ ቁጭ በል ቆመ ተናገር። እሺ እውነቱን ነው የምነግርሽ። ቆይ ማኪ ይቅርታ አድርጊልኝ እናትዬ። በጣም እኔን ቀባጥሬ ቀባጥሬ ለሞራሌ ግን ሽቶ ልቀባ። አይ የመጀመሪያ ስሜት እውነት ነው የሚባለው እውነት ነው። በቃ መጀመሪያ ያልኩት ነበር እውነት። እሺ ተቀብተናል። እሺ ለሞራሌ በቃ ትንሽ አሪቲውና አሪቲውን አሪቲውን እንዲሁ ካገዝከን ደግሞ ሌላም ነገር እናረግላል። ግን አዎ አጨብጭቡላት። ለማንኛውም እድሜ ለጥላሁን እስካሁን ባለው ነጥብ የጥሌ ማክዳና የማርቆስ ቡድን 3-2 ሆነዋል። 3-2 ሜላት፣ እስቲ ስለ ሜላት ፐርፊውም ንገሪ። በመጀመሪያ እንኳን ለአዲስ ዓመት አደረሳችሁ። ሜላት ፐርፊውም እንግዲህ ከተሰራ 6 ወር አለፈው። አሁን ይሄ ሁለተኛ እትሙ ነው። 6 አይነት ፐርፊውሞች መጥተዋል። ስማቸውን ላብራራ። እሺ ካሪቲ ልጀምር። አሪቲ እንግዲህ ሁላችንም እናውቃለን። አሪቲ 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 ይዤ ነው ሄጄ ያሰራሁት። አሪቲ አሪቲ ነው የሚለው ለበዓል ጊዜ ሁል ጊዜ የምንጠቀመው አመት በዓል እንዲመስል ማለት ነው። አመት በዓል እንዲመስል አሪቲ ነው። ይሄ ደግሞ የእሱ ነው፣ የወንድ ነው። ኦኬ የእሱ ነው ስሙ።
የሱ አይሱ ነው የሱ የሱ የበረከት ነው ወይስ የሱ የሱ ነው እና እሄ ንጉሳዊ ይላል ንጉሳዊ ከፊደል ካያችሁት ኦኬ በአማርኛ ፊደል ላይ ተጻፈው አዎ በአማርኛ ፊደል ላይ ተጻፈውና ስቲችን ፍልፍሉ የታነብልኛል ኦኬ ሌላ ሰው ያነብልሽ አይሻል አይ እንግሊዘኛ ነው ቶ ኖ ፕሮብሌም ኢትዮጵያ excuse me ኢትዮጵያ በንጉሳዊ ተመራ የነበረች አገር የነበረች እናም በዛ ዘመን ብዙ ስልጣኔዎች ነበሯት ከአልባሳት ጀምሮ ሽቶም ከኢትዮጵያ ውስጥ በሚገኙ ጽዋቶች በአገር ውስጥ ይሰራ ነበር እና የዚች ቀደምት የሆነች አገር ልጅ በመሆኔ ሁሌም ኩራት ይሰማኛል ያው በሚገባችሁ መልክ ተርጉም ይሁን እንጂ ነገሩ እንግሊዘኛ ነበር እንግሊዘኛ ያለፈልን አታርም ባለቀጠለ እንግሊዘኛው አንብባ እንጃ አዲስ አመት እኮ ነው አዲስ አመት ሰው ውንግራ አላጋባል እሺ ስለዚህ በጣም ነው የሚገርመው እና ሲሸጥ ከነዚህ መልክት ጋር ነው ያ ሰው የሚደርሰው አዎ ያው ኢንተርናሽናል እንዲሆን ነው የኔ ፕላኔና ዓለም ላይ ሲዘዋወር ሄሽቶ ስለ ኢትዮጵያም ታሪክ የተወሰነ ይዞ እንደሄድ ነውና በንጉሳዊ ተመራ የነበረች አገርና ቀደምት መሆን አለ መናገር ነው ንጉሳዊ ያልኩት በጣም ጎበዝ በጣም ጎበዝ ከዛ ደግሞ ኢቴል አለ የሁለቱ ልጆች ስም ነው ኢቴል ኢዲዲያና ኢቴል በእነሱ ነው የሰየምኩት ማኪዬ ላበድርሽ ሽቶ ታበድሪ አይ ማክ ደራሱ ታስረዳ በቃ መጣን ነው ያው ማኪ አስረጅ ኦኬ መጣን አዎ ኦኬ ምን ለመግለጽ ነው መጣን ያው ሽቶው በጣም ቆንጆ ስለሆነ ገና ስትመጣ መጣን ይላል ይናገራል አዎ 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 አሁን እኔ ተቀብቼው ገና የውጭ በር ላይ ስደርስ መጣለ ከዛ የመጨረሻ ደግሞ የሷ አለ ያው የሱ እንዳለ የሷ ይሄ የወንድ ነው ይሄ የሴት ነው ማለት ነው ስለዚህ አንዳንድ ጊዜ እኮ የሴት ሽቶ ወንዶች የሚቀባሉ አሉ አዎ የወንድ ሽቶ ደግሞ ሴቶች የሚቀባሉ ስለዚህ የሱና የሷ በጣም አይ በቃዩ ሽቶን ያው የሚሉዬ የታወቀ ነው እኔ ራሱ የባል ቀን እቤት የሆነ ፕሮግራመር ግብዙ ሳይመጣል እንትን ይላል እና አንድ ቃ ጎደለኝ በምን እንደለየው ታውቃለህ በመጣል እንዴ ቤት ውስጥ የመጡትን ሰዎች ሄጄ አየሁ እሺ እቤት መጣ ነበር መጣ በሽቶ አገኘሁት ስለዚህ ሰው እንዴት ነው ማግኘት የሚችለው ሱቅ የት ነው የሚገኘው ሱቁ እሺ አድራሻችን ሞርኒንግ ስታር ነው ሁለተኛ ፎቅ ላይ ነው በዛ እንገኛለን ስልክ አለ የሱቅ ስልክ አለ እስቲ ንገሪና 0911763600 ከስርን ጽፈዋለን እኛ አሁን ተመልካቾቻችን ሽቶውን ተቀብተን በጣም ልዩ ሙድ ውስጥ ነው ያለነው ስለዚህ በየቤታችሁ ያላችሁም ይሄ ሙዱን እንትን እንድትሉ ቦሌ መድኃኒዓለም ሞል ሞርኒንግ ስታር ሁለተኛ ፎቅ ላይ ሄዳችሁ እንደኛ ፈካበሉን እንላለን መስከረም ተባ ደስ ያለ ደስ ሲል አሮጌ ሲመጣዲ በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው አሁን የምንጋብዘው እንግዳ የ ጥላሁን የማክዳንና የማርቆስን እንግዳ ነው ወደ መድረክ እንጋብዘው ውበቱ ሽመልስን ወደ መድረክ እንጋብዘዋለን ውበቱ ሽመልስ እሺ አሁን ማውራት አይቻልም ጸጥ ነው የምትለው ወደዚህ ጋር ጠጋ ውበቱ መጥቷል ጥላሁን ውበቱ ላንተ ምንድነው ውበቱ ከአሜሪካን ሀገር ነው የመጣው አንድ ዘፈኔን ኦዲዮን ሰምቶ እኔ ክሊፕ ላልብስልህ ብሎኝ ፕሮዲሰሪ እንደውም አጨብጭውለት በጣም አመሰግናለሁ ማክዳ ውበቱ ላንቺ ምንድነው ዛሬ መኪና የተበላሽቶ ስለነበረ በያንጎ ይዞኝ መጥቷል እሺ ማርቆስ ወይ ውበቱ ላንተ ምንድነው አረ ውቤማ ሀረር ውስጥ
ሰልባጅ ነጋዴ። እሺ ውበቱ ጥላሁን ከአሜሪካን ሀገር መጥቶ አንድ ሙዚቃን ኦዲዮን ሰምቶት ክሊፑን ፕሮዲውስ ሊያደርግልኝ ነው የመጣው ብሏል። ማክዳ ደግሞ በያንጎ ዛሬ ስለረፍ መኪናዬ ስለተበላሸ ይዞ ይመጣል ብላለች። ማርቆስ ደግሞ ሀረር ውስጥ አው ነጋዴ ነው ብሎታል። ጠይቋቸው መጀመሪያ ከጥላሁን ጠለየ። በነገራችን ላይ በጣም እንትን እየሰራው አይደል ማስተዋቂያ አይደል አርቲውን ቅድም ስትቀብኝ ደስ ብሎኛል። በጣም አሪፍ ሽቶ ነው በእውነት ነው ማለት አመሰግናለሁ። ቆንጆ ሽቶ ነው። ሻውን ጠያቂ ነው። እሺ ጠይቀው። ጠለየ ምን የሚለው ዘፈን ላይ ነው የኔ እሱ ፕሮዲውስ የሚያደርግልኝ ነው የምትለው? ምን የሚለው አራዳ አራዳ ምን የሚለው አራዳ አራዳ ልንገር። እሺ አራዳ ዘረዝርና አራዳ ማለት ምን ማለት ነው የሚለው አንድ የሚያስረዳኝ ሰው ቸገረኝ እሱ ነው አራዳ ከነገረኝ ያልኩት ዘፈን ላይ ማለት እሱን እንትን ፕሮዲውስ ሊያደርግ ነው የመጣው። ያ ስራው እኮ ፕሮዲውስ ተደርጎ ኦዲዮ ተለ ምን ያህል ጊዜ ሆነ ካወቀው? 6 ወር አካባቢ ሆኖ። ማን ነው ስሙ? ያንጎ ያንጎ። ኦኬ ማኪዬ ማኪዬ ፈስቋ ማን ነው ስሙ? ማኪ ማን ነው ስሙ? ፕሮዲውስ ስሙ ደ ወበቱ ወበቱ በምን አወቅሽ? ከየት ነው ያነሳች? ከቤት ከየት? ሲሲዲ ከሲሲዲ። ስንት ቆጠረ እዚህ እስክደርሽ? መኪናው እንደተበላሸ በምን አወቅሽ? ያኔ እኮ ነው የተበላሸ። መንገድ ላይ አልሽ እኮ ቅድም። መንገድ ላይ ተበላሽቶብኛል አይደለም? መኪናዬ ስለተበላሸ ነው እኮ። ስንት ቆጠረ እዚህ እስክደርሽ? እዚህ እስክደርስ? አዎ ብሩን ነው እኔም ስነግረኝ። ብሩን 340 ብር። ከቤት ሲወጣ እንደዚህ ዘንጦ ነበር የወጣው? አይገርምም በጣም ያንቺ ደግሞ ከፋ። ኦኬ ማርክ ማርክዬ። አቤት። ምንድን ያልከ? ሀረሯ ሀረር ሀረር ምርጥ የፍቅር ሀገር ነው። ምንድን ነው የሚሰራው አልከኝ? ልብስ የገባለ አንድ የገባ አንድ የገባ ልብስ ልብስ ከሆነ ትንሽ አንድ ንቃይ ማለት አንድ ንቃይ አንድ ንቃይ። በምን አወቅ እንዴ? እኔ አመቱን ሙሉ ንቃይ ነው የምለብሰውና ጥሩ ጥሩ ልብስ ያዘጋጀኛል። ወይ ደግሞ ሱቁ ደግሞ በጣም አሪፍ ነው። ማርክ ቺል አንተ በቴሌግራም። እሱ ግን እንደዛ አይመስልም፣ ምክንያቱም አለባበሱ ሳየው በጣም ዛሬ በእንቁጣጣሽ ጅንስ አይደረግ። እናውራበት። ጥሩ ነው የምገምት። ይሄ ሰው የኪነ ጥበብ ሰው ነው፣ ፕሮዲውስ ያደረገ የሚል የሰማራችሁ ተነጋገር። ከማ ከዚህ በፊት ተቀልሽ? ከማ ጋር? ከማኪ ጋር መሰለኝ። ማኪ የማውቀው መሰለኝ። እኔም በትክክል አይደለም ቀኝ ዘመን ሆናለች ማኪ። ቀኝ ዘመሞች በብዛት የሆነ ነገር ከሆነ ነገር ጋር የሸሹ መስለው እንካት እንካን ነገር ቴንኪው። ግን ራይድ አይደለም የሚነዳው የምታውቀው ግን ማክ ናት። ለምን እንደሆነ ታውቃለህ? ታውቀኛለች ግን እንዴት ትላለች? እኔ ማክዳን ሜላትስ እኔ ማሪ ጥልየ ክሊፕ አያልቅም። ፕሮዲውሰር ነው እና አገሩን የሚወድ በጣም ልብሱን አያችሁት? ዲዛይነርም ነገር አይ ልጄ ማክዳ ላይ ነኝ። እንደዛ ከሆነ በቃ ሶስቱም አያውቁትም። እኔ ማክዳ ላይ ነኝ። እሺ ሶስቱም አያውቁትም። ሜላትስ? እኔ ጥሌ ነኝ። ጥላሁን አንተ ጋር ነው ማክዳ። እሺ ስለዚህ አሁን ወይ ማክዳ ወይ ዜዶ አሳምኑ። ሶስቱም አያውቁትም። ሶስቱም አያውቁትም። አሳምኑ፣ አንዳችሁ አሳምኑ። እኔ ማክዳ ልበል ግዴት ይጣሉ ማለት ነው። በቃ ማክዳ ማክዳ ማክዳ። ሌላትስ? ጥሌ ረንግዳ እንኳን አታ። ስለዚህ በአብዛኛው በቃ ተመልካቾቻችን፣ ውበቱ ሽመልስ ትክክለኛ ግንኙነት ያለው ከማክዳ ጋር ነው ብለዋል በአብላጫ ድምፅ። ሜላት ጥላሁን ነው ያለችው። ስለዚህ በአብላጫ ድምፅ ማክዳ ብለዋል። ውበቱ እንኳን ደህና መጣ። እስቲ ጮክ ብለህ በራስህ ድምፅ ስምህን ንገረን።
ውበቱ ሽመላሽ ይባላለሁ። ከሶስቱ መካከል ትክክለኛ ግንኙነት ያለ ወይ የምታቀው ማን ነው? ሲጀመር ይህን ሁሉ ስራ ዘርፍ ስለሰጣችሁ ጠንካራ ሰራተኛ ስለረገችኝ አመሰግናለሁ። ትክክለኛ ግንኙነት ያለ ወይ የምታቀው ማን ነው? የማውቀው ደግሞ ማክዳ ነው። ማክዳ! አሚን ደላሉ ኢንተርናሽናል ፊልም ሜከር ነውና በደንብ ራሱ ደግሞ በኤክስፕሌን ቢያደርግ ደስ ይላል። ኢንተርናሽናል ፊልም ሜከር። አዎ በጣም በጣም። ስለዚህ ይበቱ ራስ ነገርን እስቲ። እኔ ሆሊውድ ውስጥ ፊልም ፕሮዲውሰር ዳይሬክተር እና ሲኒማቶግራፈር ነኝ። አሁን እዚህ ኢትዮጵያ ውስጥ የመጣሁት ፊልም ለመስራት ነው። ከዛ በተጨማሪ ደግሞ ሀበሻ ፊልም አሶሲኤሽን የሚባል ኤልኤ ላይ ቤዝድ የሆነ ኖን ፕሮፊት ኦርጋናይዜሽን አለን። አላማው ምንድነው? የሆሊውድን እንዲሁም ኢንተርናሽናል ፊልም ኮሚዩኒቲ ከኢትዮጵያ ፊልም ሰሪዎች ጋር ኮኔክት የማድረግ ነው ማለት ነው። ስለዚህ ተመልካቾቻችንም ሆነ እዚህ ያሉ ኦዲየንስ የምትሰሩት አይነት ፊልም ካለ ለኢንተርናሽናል ገበያ መቅረብ የሚችል ከሆነ በተቻለ መጠን እኛም እንድናግዛቸው እናደርጋለን ማለት ነው። ያ ማለት ሜንቶርሺፕ ሊሆን ይችላል፣ ሪሶርስ ሼር ማድረግ ሊሆን ይችላል። እና ኤልኤ ውስጥ ቤዝድ ሆኜ ፊልም ነው የምሰራው፣ የፊልም ባለሙያ ነው። በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። እሺ፣ በነገራችን ላይ የኪነ ጥበብ ሰው መሆንን ቀድሜ ምን ተጠራጥሬ ያለው ለዚህም ነው። ግን የሚገርም ነገር ዝም ብዬ ፕሮዲውሰር ያልኩት ብዙ ስላንተ መረጃ ስላለ አንድ ክሊፕ ዳይሬክት አታረግልኝም? አፈርሶ አዩ ካሜራ አለ ኦዲየንስ አለ እዚሁ ና እዚሁ ዳይሬክት አረግልኝ። እሺ ፍልፍሉ ነገሮች አንዳንድ ጊዜ በጣም አመሰግናለሁ እውነቱ አይ ጫማ 41 ቁጥር ነው። ሌላውን አወራ ልቆ እና አንዳንዴ ነገሮችን ፈጣሪ ያስተካክለዋል። አሁን ብዙ አሁን እዚህ በሙያው ላይ ብዙ የቆየናለን ደስ ይላል። ግን ይሄ ነገር ብርሃን የሚከፍት ነገር ነው። በየ ፍለፊታችን ላሉት በጣም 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 ለነ ቪክቶሪ ለነማን መንገዱ እየመጣ አባይ ድልድይ ነው ዋሻው እንዴ? ይኸው። ስለዚህ ለቪክቶሪዎችም መጠቀም ተሸላላችሁ ትልቅ እድል ነው ለማለት ነው። እንደገና ደግሞ በተጨማሪ የፍቅር ኢትዮጵያን ጎብኝቶ እዛም ላይ አንድ ነገር ብትሰራላቸው ደስ ይለናል። ዜዶ የምትጠይቀው ካለ አይ ያው ኢንተርናሽናል ፊልም ሜከሮች ሲመጡ የሆነ ጭው የትዝ ብሎ ይሉ። እሺ። ልጅቷ ሰፈር ውስጥ የሆነ አንድ ፊልም ላይ ኮረስ ሆና ገብታለች እና በጣም ራሷን እንደ ትልቅ አርቲስት ነው የምታየው እና በቃ እንስቃለን ሰፈር ውስጥ ና መቼ ነው ፊልምሽ የሚወጣው? ምን የኔን ፊልም ኢትዮጵያ ሲኒማ ውስጥ እየጠበክ እንዳይሆን ምናምን እና የት ነው የሚታየው ታዲያ? ቦክስ ኦፊስ ላይ ጠብቀው ምናምን ትላለች። በዚህ ጸባይዋ በጣም ጉራዋ ከአቅሟ በላይ ሆነና ከቦይ ፍሬንዷ ጋር ተጣላች እና አንድ ቀን ተደባደቡ ምናምን። በሳምንቱ አገኘናት አይኗ ምናምን ተጉርቷል። ምን ሆነሽ ነው? አይዞሽ ምናምን ፊልምሽስ አይወጣም እንዴ? ቦክስ ኦፊስ ላይ ኳጣ ነው ስንላት፣ ቦክሱን አግኝቼዋለሁ ኦፊሱ ነው የቀረኛል። ገኘ አይ አሁን ብዙ ጊዜ አሁን ሌላ ቦታ ነው ነገር ያየሁት። እኔ የሁሉም ሰው አክባሪ ነኝ። ያው ከውጭ ሲመጡ ወንድሞቻችን ብዙ ነው እና ትንሽ ሞልቀቅ ያለ ነው ከውጭ የመጣ ነው። እህቶቼን እየጋበዘ ነው የኔን እህቶች። እንዴት ነው የመጣው? አሁን ልሄድ ትንሽ ቀን ያለኝ እንዲሁ ልትሄድ ሲሉት፣ አይ እዚህ ሀገር እንደመጣው ለድመት ትልቅ ፍቅር ስላለኝ ድመት አንድ ሁለት ድመት ፓስፖርት አውጥቼላቸው አሜሪካ ይዣቸው ሊሄድ ነው አላቸው። ዝም አሉ። ተጫወቱ ሲላችሁ ምን እንዳሉ ታውቃል? ደስ አለ ውበቱ። በጣም በጣም ጨፋ እንሸኝናለን ውበቱን። በጣም አሪፍ፣ በጣም አሪፍ እንግዳ ነው ማክዳ ያመጣችን። እናመሰግናለን።
እናመሰግናለን። ክብራትና ክብራን ተመርካቻችን እስካሁን ባለው ውጤት 3 ኩሎ ነዋል። 3 ኩሎ ነዋል። ወደ ዋሻው እንደ ከመመለሳችን በፊት እንዲህ ጸጉራችንን ውብ እንታደርገን እዚው አልፎስ ፕላዛ ላይ ነው በነገራችን ላይ ሁላችንም ማርቆስ ያው አንተንም አይ አለበት ለማንኛውም እንደዚህ ስትል ባለፈው ሲወራ ነው ታላል ከውጪ ሰው የመጣ ሰው በአፉ ሳይናገሩ አሽሟጥቷል 3 ቶንዶስ አመጣል ስጦታም ተፈጠረ ማርክ የዘንበላቸው ፈጣሪ የሚወደውን ሰው ገለጥ አድርጎ ያ ለማንኛውም እዚ ኢምፔሪያል አልፎስ ፕላዛ ሁለተኛ ፎቅ ላይ ቁጥር 213 ብቻ የሚገኘው ኤ ፕላስ የወንዶች የውበት ሳሎን ሁሌ የሚያሳምሩን እነሱ ናቸውና በጣም ምርጥ የውበት ሳሎን ነው በ0947 376262 ማግኘት ትችላላችሁ እዚው አልፎስ ፕላዛ ሁለተኛ ፎቅ ላይ ይገኛል ኤ ፕላስ የወንዶች የውበት ሳሎን እንኳን አደረሳችሁ ብለው ደግሞ ለእያንዳንዳችን ይሄን ስጦታ ለእያንዳንዳችን ጥልዬ አዎ ጥልዬ ለማርቆስ ስጥልኝ ለዜዶ ስጥልኝ ለማክዳ ስጥልኝ አዎ ማክዬ እንኳን አደረሰሽ ለሚሉ ስጥልኝ ጥልዬ ላንተ ያዝ እናመሰግናለን ፍልፍሉ ላንተ ያዝ ዮሐና በነገራችን ላይ ቡና መታፈሏ ዮሐና ዮሐና እስቲ አዎ ዮሐና ከፍቅር ኢትዮጵያ ደግሞ ሁለታችሁ ቀድሜ ሸለማችሁን ሁለታችሁ ቀድሜ ሸለማችሁን ና ፍልፍሉ ስጣችሁ ወደ ዋሻው እንደናልፋለን ጥለ ታሪክ ንገረን በጣም የሚያደንቀው እንደራሲ አስተዋውቀኛል ሰውዬ ወስዶ አስተዋውቆ ግን ሰውዬው አጠገባል ነበር የተዋወቀው ሰውዬ ነው ያልነበረው ደራሲው ምናልባት ሞቷል ሰውዬው ፎቶን ያሳየው ታልወለሽ እንጃ ደራሲው ነው የሌለው የሚተዋወቀው ሰውዬ እ ነው ጥያቄው እ ጥያቄው ራሱ ነው እ ጥያቄው ራሱ ገብቷል ወይ ነው በጣም የሚወደው ደራሲ አባቴ በጣም የሚወደው ደራሲ አስተዋውቀኛል ወስዶ አስተዋውቀው ደራሲው ግን አጠገባል ነበር አስተዋውቆ ጨብጦ አጠገብ የለም አይ አልጨብጠው ይመስለኝ ነኝ መጻፉ ላይ ወይ ፎቶውና ሳይቶታል ምናልባት እህ ሰውየው ተሰለበ ነው እሺ ወዴት ሄደ እኔ ምን አቀላለ አንተ ያላወቀውኛን መጠየቀን ለምንድን ነው አሁን ይሄ ነገር እውነቱን ነው ወይ ውሸቱን ነው ማለት ነው ምን ይመን ይመስልሻል ኢንቨስቲጌት አሜሊ ጋላው ኢንቨስቲጌት ይሻረግ እሺ ጠይቅ ሜላት እንዳለችው ሰውየው ወይ በህይወት የለም ሊያስተዋውቀው ሲወስደው ወይ መቃብሩን ነው ያሳየው ወይ ፎቶውን ነው ያሳየው አይነት ነገር ሜላት እስቲ ያንቺ ናት እኔም እንደዛ ይመስለኛል ፎቶውን ነው ያሳየው እሺ ደራሲውን ማወቅ እንችላለን እውነት ነው እውነት እንዴት መሰለሽ እውነት ምክንያቱም በህይወት የለም ይመስለኛል ደራሲው አለ እናጠገቡ ሲደ አለ ውሸት ነው እውነት ነው በሄድሽበት በእውነቱ በእኔ ዳሪ እውነት ነው ዜዶስ በቃ እውነት ማለት እውነት አጠገቡ ላይኖር ይችላል ባቦ ሰጥቶኝ ነው እንዴ ምትመልሱት የለ አንቺ ለኔ አንቺ ሰብት ተረድቻለሁ አጠገቡ የለ እውነት በቃ እውነት አዎ ወሰዱ ዳቦ በላ ጥሌ የሚያደንቀውን ደራሲ አስተዋውቀኝ ያለው ሰውዬ ወስዶ አስተዋውቆት ግን ሰውየው አልነበረም ደራሲው አጠገቡ አልነበረም ያለውን ፍልፍሉ ውሸት ነው ቃሳው ቀይረው ይችላሉ መቀየር ይችላሉ ግን ከዛ ግይታቸዋል ግን እንቀበላለን ወናት እናንተ ልጆች ምንድነው አለመሰለ አራውናት ነው ካስተዋወቀው እኔ ጥሌ ታይኝ እንዝርት ነው ነገር ላይ ሲተረተረው ነው የሚገባሽ ውሸት ነው በልባክ ውሸት ነው በቃ እኔና ሰው ውሸት አለ እሺ ጥሌ ውሸት በር አሁን ቅድም ያልኩትን በውሉ ያልታወቀውን ነገር
ፍልፍሉ ሜላትና ዜዶ ውሸት ነው ብለዋል። አሁን ጥለ ያወራው ነገር እነት ነው ወሸነው በለዳም ይሄው ባላ ደረሳችሁ እንኳን አደረሳችሁ ወድቀኝ ንገረን ራሱ እንትን ራሱ አልገባኝ በጣም አልገባችሁ ሰውየው ደራሲው መጻፉን ከጻፈ በኋላ ታመመ ከዛ በኋላ ሲድን ተመልሶ መጥቶ አነበበ ይሄንን ደራሲ መታወቅ ፈልጋለሁ አስተዋቀኝ ሲለው እሻለውና ይዞት ሄደና ዙሮ ራስህን አለው ራሱን ተወቀ ማን ነው ሰውየው ሰውየው ራሱ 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 ነው እሱ አጠገባ ሰውየው ማን ነው ማወቅ ፈልጎ ራሱ ደራሲው ስም ይሉ ራሱ ደራሲው ለጥሌ ሞቅ ያረጀው ጫባ ለጥሌ መስከረም ተባ ደስ ያለ ደስ ሲል አሮጌው ሲመጣልኝ ለማንኛውም አራ ለሶስት ሆነዋል አራ ለሶስት ሆነዋል ፍልፍሉ ታሪክ ንገረን በሬ ሆድ ውስጥ ጫጩት አግኝቻለሁ እንደገና በሬ ሆድ ውስጥ ጫጩት አግኝቻለሁ ነው ያለው ውጣት ነው ድም ህይወት ነበራት አዎ ዶሮ ነች የዶሮ ያ የዶሮ ጫጩት ኦኬ ማን ያረደው ምንዋን በሬው ማን ያረደው የሰውየው ምን ቅርጫ ነበር አዎ የእናንተ ሰፈር ቅርጫ አዎ ያው እኛ ሰፈር የሚመጡ በሬዎችን ታውቃለህ ሞዴሎች ናቸው አዎ ቀጭን ስለሆኑ አቋ በቀሰም ራሱ አፋቸውን ነፍተን ነው የምናርዳቸው ህይወታ አለ እስቲ ማኪ ህይወታ አላት አይደለ ጫጩት አው ቅምቅም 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 መኖሯን በመናውቅ በመናውቅ ድምጿ በጆሮ በየት በኩል ሰማው ድምጿ እንዴ ሌላ ቅምባ ፍንጨይ ነው እንዴ የምሰማው አይደለም በሱ አፍ ውስጥ ነው ድምጿ ነው ሆድ ውስጥ እኮ ናት አው ሰማተ ድምጿን ከዛ ጫጩት ተነች በመናውቅ ስታርዱት የዶሮ የዶሮ ኦኬ ከነነፍሳቸው አው እና ካረዳች ስንት ጫጩት አንድ ነች ካረድካ በኋላ ነው ያወቀው አይ በሬውድስ መኖራን አለች በህይወት አለች አው ታቀታለሽ አው ጥያቄው እናቴ እንግዳ ነሽ ተቃጥለን በሬ ጫጩት ወልዶ ማለት አቃጥሎና አቃጥሎን የሆነች ሁለት ፊደል ጠምዝዞ እንት ስለሚ በጣም ጥንቃቄው እዚህ ለምርጫ ድጋሚ ጠይቂ በቃ ጠየቀችው ወደ ወሰነ አግዴ ለማስቢ አስተሳሰብ ሰው ሆድ ውስጥ እንዴ ተምናልክ እውነት ለምን ፍልፍሉን ስለማላም ነው ምን አስረዳቸው አላም ነው ማርቆስ ምን አለ እኔ አንድ ጥያቄ አለኝ ለበረከት በሬው ስንት ብር ነው የተገዛ በሬው እንደ አዋጣን ይከዝ ስንት ብር ገዛችሁት ወደ 30 ምናምን ሺ አይ በቅርብ ጊዜ ነው ማቼ አይ ቅርብ ጊዜ ነው ማቼ አረ ብዙ ጊዜ ሰንቶር ወይ ስንት አመት አራት ሁለት አመት ሶስት አመት እንደዚህ ጊዜውን በውለንትን አለለም ከመወሰኔ በፊት በሬው ሲገዛ ነበርክ አይ አልነበርኩ ሲታረድስ ነበርክ አልነበርኩ ታዲያ ማን ነገረ ጫጩቷ እንመካከር ጥላው ጥላው እሺ እነፍሽ እንመካከረ ማርቆስ ምን አልክ ብላ ማርቆስ ምን አልክ እኔ ውሸት ማክዳስ ውነት ይሄ ከባድ እንዴ እኔ ውነት ግን አንድ ነገር ብቻ ቅርታ ማርክ ይፈቀድ እንዴ እንዴ ብላ ነው ነገረች ያለች ነው ስለዚህ ብዙ ጊዜ እውነት ነው የሚንትም አይደለም ማጂክ የሆነ ነገር ያሳምንሻል ስለዚህ ማጂክ ወይ ደግሞ ማጂክ ይችላል መሰለኝ እኔ ግን ሁሌ እንደዛ ነው ወይስ ማርቆስ አሳምናት ውሸት ያልክበት ሁሌ እኔ ላሳምን አንተ ምን አልክ ማክዬ ውሸት ነው እውነት ይኸውልሽ በሬ ላም ምንድን ነው የምትወልዶ በሬ ነው ወይ ጥጃ ነው አይደል እና ዶሮ ልትወልድ አትችልም ጫጩት በሬ ጫጩት በሬ ሆድ ውስጥ ጫጩት ሳግንቻለሁ ጫጩት ነው እኮ በፍጹም ሴንስ አይሰጥም አይደል እኔ እኮ ወይ በወርድ በቃል ምናም ትሪክ ያረጋ ነገር ምንም በቀያየሩ ፍልፍሉ ቅርጫም ዶሮ ማምሮት ነው እንደ አንድ ላይ ያረጋቸው ወይ ብቻ ወላ መልሶ ሲመጣ ስለዚህ አንተ ውሸት ነው አዎ እኔ ውሸት እኔ ማይ ውሸት ነው ማለት ውሸት አዎ አረ ነው ባመትባሉ ይሻል አረ ግድልሽ ምን ነገር ቀደም እድሉ ሰጥቻለሁ ያው ለግድሽ ነው አሁን እንሳሳትበት ወደ ማርቆስ ውሸት
ተመልካቾቻችን እውነት ፍልፍሉ በሬ ሆድ ውስጥ ጫጩት አይቻለው ያለውን ማርቆስ ባስረዳት መሰረት አሁን ማክዳን በአብላጫ ድምጽ ጥላሁን ማክዳና ማርቆስ ውሸት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ሸን ነው እውነት ይው ድርስ እንኳን ያቃል አየ እውነት ነው እውነት ነው እናትዬ በጣም አውድሻለሁ አንድ ጊዜ ንፍልኝ እሱ ላይ እኔ ላይ እኔ እኔ ነኝ እውነቱን ያገኘው ተርከፍክፌ ነው ዛሬ አልተቻለም ማክዬ ነግሬሻለሁ ሰውየው ግራ የገባው ሰው ነው አልኩ እስቲ ንገረን እስቲ ንገረን አስረዳን የጠየቅኩት ጥያቄ ማክድዬ ምንድነው በሬ ሆድ ውስጥ ጫጩት ታግኝቻለሁ ነው ያልኩ አዎ እንዴት አገኘን መሰለ የባል ቀኖኔ የሄድኩት ሌላ ቅርጫ ጋ ነው ወደ ሰፈር ሄድኩኝ አዛ ሰፈር ያው ቅርጫ ጋ የሚኖረው ጨዋታ አመጋገቡ ምንም ደስ ይሌለ አንተ ድርሻህን በወደ ነው ይዘህ ነው የምትሄደው ነው የሚሉኝ ቅርጫውን እንትን እያለ እስቲ ያግዘን ምናምን ሲሉ ያው የሰፈር ሰውም ልጆችም አሉ የበሬ የሆድ ዕቃው አለ አይደል መጀመሪያ የሆድ ዕቃውን ጥግ አስቀምጠን ነው በሬውን ቅርጫ እንትን የምንለው ከዛ በኋላ ያ ይታጠብ የለ ይሄ ፈርስ ምናምን የምንለው ፈርሱ ጋር ስንሄድ ፈርሱን ተከፍቷል ወደ ትቦ ላይ እዛ ጫጩታ ውስጥ እየበላች ነው አለች በይወጣ ከሞተ በኋላ ጨጓሯንን ሆድ የሚባለው እሱ ከተከፈተ በኋላ ፈርሱን እየበላች ነው ያገኛት ጫጩቷል ስለዚህ እዛ በሬውን ውስጥ አደረ ስለዚህ ሆድ ውስጥ ነው እና ምን አይ ምን ውስጥ ነው ያለው ስለዚህ ቆይ አንድ ጊዜ እኔ ባስረዳ በደንብ ምን መሰለ ከታረደ በኋላ የጥያቄው መጀመሪያ በሬ ሆድቃ ውስጥ ነው እንጂ በሬ በቆመበት አይደለም እናንተ በቆመበት ወሰን እኔ ደግሞ ከሞተ በኋላ ፈርሱ ሲከፋ እሷ የበላሽ ነው በቃ አገኛቱ እናመሰግናለን ክቡራት ተመልካቾቻችን በፕሮግራማችን እንደተዝናናችሁ እናምናለን በዛሬው ውጤት 4 እኩል ወጥቷል የዚህ ፕሮግራም ምርጥ እውነት ኢትዮጵያ ውስጥ ለመጀመሪያ ጊዜ አዲስ አበባ የሚበቅለው እኛ ሰፈር ነው አዲስ አበባ የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ ሎስ አንጀለስም አየቤት ስጋ ቆርጫለሁ ነው ተመልካቾቻችን አመት ባል ነው በዓል ነው እንደዚህ ሽክ ያደረገችን የሺ ጥበብን አመስግኑልኝ የሺ ጥበብ አድራሻዋ ገርጂ ነው በ0947 999900 የሺ ጥበብ አይደል እንዴ የሺ ጥበብ እንዲሁም ደግሞ እንደዚህ መድረካችንን ውብ ያደረገልን ድሪም ዲኮር ኤንድ ሬንታል ድሬስ ነው እጅጋር ገና አመሰግናለሁ ከመሰነባበታችን በፊት ዳቦ ይቆረስ ቡናውን እንጠጣ አመት ባል ነው እንጨፍር ቪክቶሪዎች አሉ እንደገና ደግሞ የፍቅር ኢትዮጵያም አሉ እንኳን አብሮ አደረሰን እንዴነ እሺ እንኳን አብሮ አደረሰን እንኳን አብሮ አደረሰን ይሄ ነገር በርክዬ ማን ሌላም ነገር አለው እሺ ወፍራሙ ነው እንኳን አብሮ አደረሰን ለጥላ ለጥላር ሰጥቶኝ ለስከሮ ረቀቱን አያየው ይሄ ከውስጡ አዋየው እስቲ ኦኬ ለዋሽ እንዲባል እሺ እሺ ከቪክቶሪ ነው እናመሰግናለን ማክየት thank you እንግዲህ ቪክቶሪ ፊልም ፕሮሞሽን ራሱን በሚያስተዋውቁበትና ስራዎችን ለህዝብ በሚያሳየው ጥረት ላይ እርሶም
በ2016 ዓ.ም ድርጅቱ የተሻለ ቦታ ላይ እንዲደርስ የበኩሉን አስተዋጽኦ ስላደረጉልን ይህንን የምስጋና የምስክር ወረቀት በአክብሮት ሰጥተናቸዋል ብለው ከአበባሉ ጋር አንጥፈው ዛሬ አክብራችሁን የመጣችሁትን ሜሊዩንና ማክዲን እጅግ አድርገን እናመሰግናለን። በመጨረሻ የምትሉት ነገር ካለ ሜላት? እሺ፣ በመጨረሻ እንኳን ለሙሉ ለመላ ኢትዮጵያውያን ለ2017 በሰላም አደረሳችሁ ማለት ፈልጋለሁ። መጪው ዘመን የሰላም የአንድነት የፍቅር እንዲሆን ምኞቴ ነው። እግዚአብሔር ቶሎ መልስ እንዲመልስልን ሁላችንንም ልባችንን ሰብረን ጸሎት ማድረግ አለብን ለሀገራችን ብዬ ነው ማስበው። ምክንያቱም ቀን በቀን ምን ሰማቸው ነገሮች በጣም እኛም ጭንቅላታችንን ያበላሸ ስለመጣ ጸሎት እናርግላለሁ። ሌላው አገር ውስጥም ከሀገር ውጭም ያላችሁ መልካም በዓል መልካም አዲስ ዓመት። በመጨረሻ ደግሞ ያመጣሁትን ሽቶ ለእናንተ ጊፍት ውድ ነው። አሁን እኮ ውድድሩ አልቋል ውድድሩ። እሺ፣ አይ ግሩፓችሁ ስለሆነች እያገዛችሁላት ነው። እሺ ሜሎ፣ አይ ቀስ ብለን ዋጋውን ጠይቀን ነበርና። እሺ፣ ያው ፍልፍሉ እንግዲህ ስላነበበ ንጉሳዊውን ሰጥቻለሁ። በኋላ ከተረከባችሁ በኋላ እንሰማለን። መልካም በዓል ለሁላችሁ። የሱ አመሰግናለሁ። የኔንም ተቀበል። ማኪ ለማኪ ደግሞ ዩቴል መልካም በዓል የኔ ቆንጆ። ቴንክ ዩ ሜላት። መጣን ደግሞ ማርቆስ ፍጭሊ ማኪ። እሺ፣ መጣን ለማርቆስ፣ መጣን ለማርቆስ። እሺ፣ ማንቀረ ሜላት ፐርፊውም መጣን መጥቻ። ማንቀረ አሁን ንጉስ ሆይ ቀሩ ግደርሶ ለየ ግርማዊነቱ ግርማዊነቱ እሺ፣ እጅግ አድርገን እናመሰግናለን። በጣም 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 ሜላት ፐርፊውም እጅግ አድርገን እናመሰግናለን ሜላት። እሺ፣ በነገራችን ላይ ሽቶን የመሰለው ማርቆስ ነው። መጣን አላለ አልመጣ። ሜላት ራሴን ናፈኩት። አባቢ አንዴ አባቢ ምን እንዳለኝ ታውቃለህ? በጣም መንገድ ላይ ሰው ሰላም ይላል ማለት ነው። እና ከኔ ጋር 10 ሜትር ሳንራመድ ከ10 ሰው በላይ ፍልፍሉን ሰላም ይለዋል። እና በጣም ደስ ይለኛልና፣ አረ አባቢ ሰው እንዴት ነው የሚወድ? በየሜትሩ ነው ሰው ሰላም የምትለው? በጣም ነው ሰው የሚወድ ስለው፣ አረ ዘርዬ የቀኑን አይተኸው ነው አለ። ማታ በዳፍንት መብራት ጠፍቶ ሰፈር ስገባ ፍልፍሉ ይሉኛል። እሸታለሁ እንዴ አለ። ይሄ የሚገርም ነው። እኔ በኢትዮጵያኛ ስለሰራችሁ ሽቶ በጣም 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 ጠረኖቹን እያንዳንዱን አውቃለሁ። ምክንያቱም ብዙ ጓደኞች ያውቃሉ፣ የሽቶ አድናቂ ነኝ። ይሄ ግን በጣም አሪቲ በሚል እስካሁን ድረስ ተሞክሮ አያውቅም። ሁለተኛ የተሰራበት ኮምቢኔሽን በጣም ደስ ይላል። ከተቀባሁት ጀምሮ ስለ እውነት ለማንም ሰው እንትን አለ፣ ስለ እውነት ነው የምነግራችሁ። This is the best. እሺ፣ እናመሰግናለን። የውጭ ነው የታገር ነው የሚሰራው? ውጭ ነው የሚሰራው። አሪቲንም ይዤ ሄጄ ነው ያሰራው። ከዚህ ነው ማቴሪያሉ የሚሄደው። በጣም አሪፍ። እሺ፣ ማክዳዬ እንዴት ነሽ? እስቲ ለማክዳ በድጋሚ አጨብጭብ። አንድ ነገር ልበል፣ በቴሌቪዥን በጣም ነው ማደንቅሽ፣ በጣም ነው የምወድሽ። እኔ ረጅም ጊዜ የኖርኩ ልጅ ነኝ። አሁን እየመጣችሁ ያላችሁ የፊልም ባለሙያዎች ሁላችሁንም ወዳሉ፣ እሷን ግን እንደ ቤተሰቤ ነው የማያት እና በጣም ነው የምወድሽ። የመጀመሪያ ቀናችን ነው ከተገናኘን፣ እንደው መከራ ነው እንኳን እንዳትሉኝ፣ ከልቤ ነው የማወራው። አይ ላቭ ሀር አንቺ። አሁን ያሳመንካት እውነት ብለህ ነው ውሸት ብለህ ነው? እሱን እንግዲህ እህታችን የተቀባነው ሽቶ አሁን የእሷ ወደ እኔ የኔ ወደ እሷ ሁሉ ሄዷል። ስለዚህ እህታችን በእውነት ነው የምልሽ፣ በፊልም ኢንዱስትሪ ነው የምናቅሽ። አሁን ደግሞ በእንደዚህ አይነት በተፈጥሮ በራሳችን ባህል የእኛን ባህል እንድናጣጥም ስላደረግሽ
you are the hero. በጣም አንደኛ ነው ጀግና ነው። እሺ ማክዳዬ በመጨረሻ ምን ትይው ነገር ካለ? ጠፍተሻል ደሞ በቅርቡ ደሞ በምን እንጠብቅሽ? እንግዲህ አውሪ በእናትሽ። በመጀመሪያ እንኳን አደረሳችሁ ደስ ብሎኛል እዚህ በመገኘቴ። እንግዲህ ሜላት ብለዋለች ቅድም መጪውን አመት የሰላም የፍቅር ያርግልን ከምንም በላይ። በተለይ እኛ ስራ አይምሮአችን ሰላም ሲሆን ፍቅር ሲሆን ነው ሌላውን ነገር ማሰብ ምን ይችላል። እጅና እግራችን ይዘን ምን ሰራው ስራ አይደለም። መረጋጋት ሰላም ይፈልጋልና እግዚአብሔር እንግዲህ እሱን ጊዜ ያምጣልን። እሱ ነው ትልቁ ምኞቴ። እሱ ካለ ስራውን መስራት ሁሉ ነገር ቀላል ይሆንልናል። እንግዲህ ሜላትዬ እንኳን ደስ አለሽ ስለ ሽቶ በጣም አም ሃፒ ፎር ዩ። ሁላችሁን ምን እንወዳችኋለሁ ጥልዬ ካንጠገባችሁ በመሆኔ ደስ ይለኛል። እኛም አክብረሽን ለተመልካቾቻችን እዚህ ድረስ መጥተሽ በአለን አብረሽን ስላሳለፍሽ ማክዳጅ ጋር ገና መስለኝ። እሺ ሰላማኪ ማለት ጥሌ የገለጽካት አገላለጽ በጣም እውነት ነው። እኔም ጋር ያለ ነገር ስለሆነ ነውና ማኪ ማለት በጣም ንጹህ ልብ ያላት በጣም ጠንካራ ሴት እኔ በቅርበትም ስለማቃት ነውና እኔ በሷ ቦታ ሆኜ ራሴን አንዳንድ ያውጥቼ ሳየው እችላው ይሆን ስል ማልችላቸው ነገሮችን ትችላለችና በጣም ስትሮንግ ወመን ናት። በጣም እግዚአብሔርን የምትታከብር እግዚአብሔርን የምትፈራ ሴት ናትና ማኪ በጣም ነው ወድሽ። አሜን ማለት እኔም ወድሻለሁ። ክብራትና ክብራን ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። ባለፈው አመት ስንሰነባበት ለዘንድሮ ተቀጣጥረናል። ዛሬ ደግሞ ተገናኝተን ይሄው ጨርሰናል። እናንተ የምትወዱን እኛም እንወዳችሁ የምትናፍቁን የምናፍቃችሁ ስለምታደርጉን አንደኛ ምርጫችሁ ሁላችን ባክብሮት አንድ የበጭብጨባ እናመስግናችሁ። ሰላም ደስታ ፍቅር ለሁላችን ደርሶ የአንድነት መንፈስ በሁላችን ነክሶ ፈጣሪ አምላካችን አንድም ሰው ሳይጎል ጤናውን ለግሶ ለቀጣዩ አመት ያድርሰን መልሶ እናመሰግናለን። በጣም ቀላል ነው ሾው ማዝናይ ነው የምንገኘው ባባይ ቲቪ ነው። ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሻው እንዴ ነው ቀኒዛ መጣች። በዚህ ዘመንማ ሜካፕ አርቲስት በዙ አገሩ በሙሉ ይወድሻል ለካ ያው ወገባሚ መስለው ልብ የሞላው ሻሻ በጣም ይቅርታ ከዘንድሮ ወጣት ሽማግሌው ይሻል አቤት እንክብካቤ በጊዜ አስነጥፎ ሲያዘግም ያመሻል። በላይ ተነበር ተገናኘን ከሰው በላይ ተነበር ተገናኘን ከሰው